ሀቅን እያንጸባረቅን ያለ ነው። ይሄን እያደረግን ባለንበት ሰዓት ላይ በጣም ያዘንኩትም ያፈርኩትም ማለት ነው። ሰሞኑን ባይዘው አያና ላይ እንደዚህ ጮህንበት ምናምን አልሰማችሁ? በጣም ይቅርታ አድርጉ፣ ሰው አልቅም፣ በጣም ሰው ማከብር፣ እንትና ቤት አትግባ፣ ይሄ ለአንተ ያንስሃል፣ ይሄ ምናምን ሁሌ ነው የሚባል። ትንሽ ሶስት ሰሀያ ሰው ያለበት ሰው ገብቼ ቀኑ ሙሉ አውርቼ እወጣለሁ ጊዜው ካለ። ለምን እኔ እንደዚህ ሰው በመናቅ ምናምን፣ በእውነት ነው የምላችሁ። ሀገር ቤትም እያለሁኝ እኔ ከተማ ውስጥ ከሊስትሮም ከምኑም ጋር ቁጭ ብዬ ፍትፍቼ የምበላ ሰው ጀስት የለውም፣ ኔቸር ውስጥ የለም። አስተዳደጌም ነው አባቴም እንደዛ አይነት ሰው ስለሆነ እንደዚህ ራስን መቆለል ምናምን አልወድም። ግን አያናን አስፈራርቼው ተደራጅቼ ጮኬበት ምናምን ከልክ በጣም ነው ዲስአፖይንት የምትሆነው። አልሰማህም ነው የምልህ፣ አልሰማህም በፍጹም። እንደውም ደግሞ ለግብረ መልስ ታዘጋጀኛለህ፣ እሱ ደግሞ ክፋት አለ። ስለዚህ እኔ ግን ከዚህ ወጣ ያለ ለአንተ ጥያቄ አለኝ። ይችን ለጠቅለላትና ትምህርት ትጠይቀኛለች። ይሄ ነው አካሄድ። በጣም የገረመኝም ግራ የገባኝም ነገር ጃዊሳው፣ እኛ ባይዘ በሽሩሩ ዓለም ላይ እነሱንም የአማራ ልጆች እኔ ያውቃሉ፣ በውስጥ አናግራቸዋለሁ። ፕሊዝ ለህዝባችሁ አትሊስት ይህ ነገር እንዲደራጅ አድርጉ። እየተሰራ ያለው ነገር ማንጋ ነው እኮ ያለው መስፍን ናቀቤ ማይኪኔ ይህን ነገር አደራጁ። በእኔ አያምርም። ትልልቅ በእውነት ፖለቲከኞችም ሊባሉ የሚችሉ በተቃዋሚ በመንግስትም በኩል ያሉ በአማራም በኩል አናገርኩ። እንዴት አድርጌ ነው ይህ ጦርነት ይቆም የሚለውን ነገር ኦሮሚያ ውስጥ ብቻ እንዲቀር አልፈልግም፣ በመላው ኢትዮጵያ ነው ፈል እንዴት እንዲደረግበት እናድርግ ስል የራሳቸው ካልሆኑ አንተ አሁን ዛሬ የኦሮሞ መንግስት በሚባልበት መተህ እሰራለሁ ብትል የሚሰማህ አለ ወይ ተባለ። እሺ እነኚህ ሰዎች ይቀሰቅሳሉ፣ ግን እየሄደ ያለው ነገር ትክክል አይደለም። ለምን ለውይይት ራሱ ምን ብለህ ነው የምትወያየው የምትደራደረው? ፖለቲካል አርጊመንት ራሱ ፖለቲካል አጀንዳ የሌለው ድርጅት አያዋጣም በሚለው ተነጋገር። አሁን ተነስቼ እኔ አይቼው ማኒፌስቶም ሆን ብለው እንደማይጽፉ ለኦሮሞ ህዝብ ያላቸውም ጥላቻ ልንጃው ሰው በአፍንጫቸው ሊወጣ የደረሰ ከዛ አልፎ ቅማንቱን አገቡን በውስጣቸው ያለውን ህዝብ እርስ በርሳቸው የሚደራረጉትን የአማራን ህዝብ የሚያደርጉትን አይቼ የፎከሩበትን የኦሮሞ ህዝብ አስተኝተው ሲያርዱ በቃኝ። ወይ አይጽፉ ወይ ፖለቲካ አይሰሩ ወይ አይደራደሩ፣ ማረግ ብቻ ነው ስራው። ይሄ አሸባሪ ቡድን ነው ብዬ ስናገር የጃዊሳ ደጋፊ ቢጮ አንድ ነገር፣ እነ ፍጹምና እነ ምትክና እነ ምናምን የኦላ ደጋፊ የሆኑ ኦሮሞ ወንድሞቼ ለምን ይጮሁብኛል? ጃዊሳ መነካቱ ምንድን ነው የኮሰኮሳቸው? አሚን ይጩሁ፣ እኔ ባይዞ ማንም ቢጮህ መሰማ አይደለም፣ ጥጥ ነው እኮ አልኳቸው። ግን ምንድን ነው ኮሬሌሽኑ? ምንድን ነው ጃዊሳ ሲነካ ኦሮሞን የሚጠላ ሲነካ፣ አንተ እንዴት ተነስተ ባትሪ ወደዛ እያበራ አይንህን ወደ አብይ አድርግ እንዴ? ጃዊሳ እያረደው ወንድሜን አብይን ሽመልስ እኔ ትለኛለህ እንዴ? ከመሆን ነው ይሄ አይሰራ። ይሄ ትንሽ ደስ የማይል ነገር ነው ያየው። እኔ ባይዞ ሰውን እንደ ሰው እንትና ብዬ አላጠቀም። ምናልባት እንደዚህ ሸርገድ አድርጌ አልፋለሁ፣ ትንሽ ትዝ እንዲል ከመንጋድ እያደረክ እንዳለ እኔ አታክም አድርገው ፖለቲካ ነው የእነዚህ ሰዎች ፖለቲካ የጥፋት የመግደል ፖለቲካ እንደሆነ አይቼ ለምን አይሰሩም? ማኒፌስቶ ሰርተው አትሊስት ሀሳባቸው ላይ እንድንወያይ ለምን አያደርጉም? በሀሳብ እንዲደራደሩ ለምን አይሆንም ሲባል እምቢ፣ እኛ ማኒፌስቶችን ድብቅ ነው ልናርድ ነው የምንፈልገው እናንተን የሚለውን ነገር በሚዲያ አሳዩን፣ አሰቡ፣ ፊቱ ቆማለሁ፣ ህዝቤን እያረደ ደግሞ ማባበልበት መንገድ የለም ነው። ይህ ግልጽ ነው። አማራ ምናምን የምትለው ውሸት ይሄን ነው። አማራ የሚባል ነገር የለም። አንተ ጋር ጃዊሳ ጃውሳ ነው። የአማራ ልጆች የት እንዳሉ እናውቃቸዋለን፣ እየሰሩ ነው። አፋቸውን ዘግተው እንደምን ታግሰው ተወጡት ነው ያሉት። ስለዚህ ይሄን ክሊር የሆነ ቪው እያየን በዚህ በኩል እዛኛው አካል ጋር የሚደረገው ቅርርብ ፖለቲካችሁን እናንተንም ደግሞ እንድናጠፋ አታስገድዱ። እኔ ሆነ ነው የምነግራለሁ። ፖለቲካ የሚበላሽ ነው። ፖለቲካ በጣም የሚበላሽ ነገር ነው። በህዝብ ፐርሰፕሽን ውስጥ ኦሮሞን ከሚጠላና ከሚያርድ አካል ጋር በዚህ ደረጃ ተጣምሮ መታየት በፍጹም አይጠበቅም። ከኦሮሞ ልጆች አትሊስት ኦሮሞ ነኝ ከሚሉ ተወላጆች አይጠበቅም። ከዛ እንቆጠም። ከዛ ባለፈ ወደ ምክክሩ መድረክ ይመለሱ። በቀደም አንድ ነገር ብቻ ልናገርና ጅጅ መታየት ትችላለች። በቀደም ስኮርፒዮ በደንብ አዳምጠኋል ያን ፕሮግራም፣ ሌሎቻችሁም ሰምታችኋል። መጨረሻም ላይ የተናገርኩት ይሄ ነው። እነኛን ሰዎች ሰምታችኋቸዋል? ሀይሉና ጅረኛ ተናግረው ሲጨርሱ አንድ አይነት እኮ ነው ስሜታቸው። ትንሽ ውስጥ ያለው ነው እንጂ ሁለቱም ህገ መንግስቱ ይሄኛውም አባውን የጻፈው ይላል፣ ያኛውም ህገ መንግስቱ አይነካም ይላል። ሰው ሁለቱም ህገ መንግስቱ አይነካም፣ ሁለቱም የኦሮሞ ህዝብ ሰላም መጠበቅ አለበት ይላሉ። ኦኬ ሁለታችሁም እና ከኔ ጋር ነው እየተጣሉ ያሉት እነዚህ ሰዎች ልል ደረስኩ። ለም
ሁለቱም አንድ አይነት ነው፣ ስሜቱ አንድ አይነት ነው፣ መንፈሱ አንድ አይነት ነው። ፍላጎቱ የኦሮሞን ህዝብ ማገልገል ከሆነ ከእውነት አንድ አይነት ነው። ያው አራራይ ዲዲር የምትባለዋ ምናምን ትንሽ ፍሊክ ነበረች። ምንድን ነው የፓወር የስልጣንና እናንተ ውስጥ ሆናችሁ ታገላችሁ ኑ ካላችሁን በኋላ ግን እንደ ጠላት እንደ በታች ትሪት አድርጋችሁናል፣ አልተቀበላችሁንም። እንደ ወንድሞቻችሁ ሌላውን ስታስጠጉ እኛን የባሰ ገፋችሁ የሚለው ቁጭት ጥፋት አለ። ከዛ በኋላ የነበሩ ጦርነቶች፣ ግጭቶች የባሰ ነገሩን ቁስሉ ከማጥ ወደ ድጥ አድርገውት አሁን ያለንበት ደርሰናል። ይሄንን ለመመለስ የተሄደበት መንገድ ይቀጠል ይዝጉልን ለህዝባችን ሲሉ እነሱ እንሞካከር ሊሉ ይችላሉ። ሌላ 20 ዓመትም ግን እየሞተብን ያለ ህዝብ ስላለ ያድርጉልን የሚለውን ድምፀት አመት ለመንኳችሁ። እኔ ወንድማችሁ ነኝ፣ አመት ለመንኩኝ ህዝቤን። ቁሙ እዚህ ጋር ፒፒ ብትለኝ በላይም ፒፒ ችግር የለው ምንም፣ ግን እዚህ ጋር ቁሙ፣ ይሄ ነው የሚያዋጣው። እኔ በምትታየኝ ባለችኝ አንደርስታንድ ይሄ ነው የሚያዋጣው። ኑ አልኩ። ሳቂ አደረጋችሁ፣ በቃ ማሾፊያችሁ። መሬት ላይ ወርጄ ለመስራት ሞከርኩ። የምችለውን ነገር እያደረግኩ ነው። አሁን እቀጥላለሁ። አሁንም አላቆም። ቢኮዝ እየሞተ ያለው ወጣት እየሞተ ያለው እያለቀሱ ያሉት እናቶች የኔ ናቸው። የእናንተም እንደሆኑ አስባችሁ ከጎናቸው የምትቆሙ ከሆነ ቁሙ። የአማራ ልጆች ደግሞ ግልጽ አድርጌ የምነግራችሁ ማኒፌስቶ እስከሚጽፍ ድረስ ማኒፌስቶ ያልጻፈ ድርጅት መደገፍ ራሱ እብደት ነው። ምኑን ነው እየደገፍክ ያለው? መልኩን፣ ቁመናውን? አላማውን እኮ አልጻፈልህም እኮ። አላማው አንተን መግደል ቢሆንስ? ነገ ሲጽፈው አትሊስት ፕሮግራም፣ ፖለቲካ ፕሮግራም ጻፉልን አንዱ ነው ብላችሁ ብቻን ሞክሩ። ከዛ በዘለለ ደግሞ በሰላማዊ መንገድ ያንን ቢኮዝ በሰላማዊ መንገድ አስመልስ ይባላል። እሱም ፈርቶ እኮ ይሄ ካለ ሂድ በሰላማዊ መንግስት ይሄ መመለስ ይችላል ቢለው መንግስት ነገ ሊገባ ነው። የሚፈልገው እውነተኛው ደግሞ የሚጻፍ አይደለም። እውነተኛ የሚፈልገው ነገር ጥላቻ ነው። ሶ ይሄንን የምታስደርጉ ከሆናት አለበለዚያ አላማውም አይታወቅ፣ በድብቅም በሚስጥርም በግልጽም የኦሮሞን ህዝብ መጉዳትና ማፈናቀልና የኦሮሞ ጥላቻ አላማው የሆነ ድርጅት የምደግፉ ከሆነ ደግሞ ያው ጠላት ናችሁ። መርጣችሁ ነው ጠላት የሆናችሁት። እንደዛ ደጋፊዎች መላውን አማራ ነኝ የምትሉት ደግሞ ቅዠት፣ ውጡ ከዛ ውስጥ። እዚህ ሚዲያ ላይ ብቻ የምትዋከቡ ስፖንሰራችሁ ብዙ የሆነ አካላት ናቸው። ብዙዎቻችሁ በቃ በወከባ በምናም በሾ ሰፊ ለመምሰል ትልቁን ህዝብ የምትመክሉ አደላችሁ፣ እናውቃችኋለን። አደላችሁም ሰከን በሉ። ፖለቲካ ከሆነ የፖለቲካ አላማው ይጻፍላችሁ። ያ የማይደረግበት ሁኔታ ካለ ግን አሁን አደጋ እየጣለ ስለሆነ በህዝባችን ላይ ቀጥ እንዲደረግ ነው የምንፈልገው። ይህንኑ ለመናገር ነው። ጂጂ ለትንሽ አረዘምኩ። ቀጥ እኔ የምጠይቀው ያው አንተ እንድትመልስ ሳይሆን በአጠቃላይ ያው ትንሽ የሚሰሙ ሰዎችም ስላሉን እና እንደ ሀሳብ ነው ማለት ትግራይ ላይ በነበረው መከላከያ ትግራይ ሲጠብቅ የነበረ የሰሜን እዝ ሲነካ ማለት ያው ተመሳሳይ ነገር ነው። መከላከያ ታርዷል፣ መከላከያ ተነክተዋል ተብሎ ነው እንግዲህ ጠቅላይ ሚኒስቴራችን ወደዛ ወደ ትልቁ ደም አፋሳሽ የሆነው ጦርነት ውስጥ ሰከንድ በሚባል እንትን ውስጥ ነው ገብተው ያንን ጦርነት ያደረጉት እና አሁን ደግሞ እንደ ሀገር በየቦታው ህዝቦች በማስ እየታረዱ ነው ያሉት። ተመሳሳይ ነገር ማለት ነው። ያው ጠቅላይ ሚኒስትሩ እስካሁን ድረስ የሰጡትን መግለጫ የለም። ኢቨን መከላከያው ማለት ኢትዮጵያዊ ነው። ለየት የሚያደርገው ሚኒቴሪ ኮርስ ወስዶ ሀገርን ይጠብቃል፣ በህዝብ ታክስ ደሞዙን ይወስዳል። ያው ህይወቱን ለመገበር ቃለ መሃላ ገብቷል። ህዝብ ደግሞ መከላከያ የኔ ነው ይጠብቀኛል፣ ህግ አለ ብሎ ነው እንግዲህ እንቅልፉን የሚተኛው። ያው መንግስት አለኝ ነው። በየቦታው ህዝብ ሲታረድ ጠቅላይ ሚኒስቴራችንም አንድ ቀን ወጥተው የሀዘን መግለጫ የማይሰጡ እሳቸው እንኳን ባይሰጡ ወዲያውኑ የኦሮሚያ መንግስት ወይም ደግሞ የሌሎቹ የክልሎች መንግስት ወጥቶ በዚህ ቦታ ለታረዱት ወይም ደግሞ በዚህ ቦታ አደጋ ለደረሰባቸው በጦርነት ቢሆን በተፈጥሮ ሀዘን ተሰምቶናል ብሎ እንግዲህ ብዙ መንግስታቶች እንደሚያደርጉት የእኛ መንግስቶች የክልል መሪዎች ሲያደርጉ አላየንም። እኔ አንዳንዴ ሳስበው ምንድን ነው ዋይ ለምን ይህን ነገር ግን አስባችሁ ታውቃላችሁ? ቆይታው ነው መግለጫ እሱን መግለጫ አዘንኩ እንኳን አይሉ መግለጫው ላይ ሲሰጡ መጀመሪያ ወይ ጸሎት ይደረጋል በሙስሊምም በክርስቲያንም በእንትንም በኛ በጫልቱ ሃይማኖት በነበር ይቅርታ
በዋቄ በዋቄ ፈና ቴንክ ዩ ጂጂኮ አንቺ ነሽ እንግዲህ። እና ያው ብዙ እንትኖች አሉ ሌሎቻችሁ ነው እንዳታኮርፉ። እና አንድ ቀንም አንድ ሰውም ቢሆን እንኳን እሱ ሁለት ሶስት እንዲያውም በጅምላ ሲሞት የክልሎች ፕሬዚዳንቶች አንድ ቀን ምንም ችግር የለውም የሀዘን መግለጫ የሚባል ነገር የለም። እና በመከላከያ አይተናል የውጭ መንግስታቶች ሲሞቱ ኢቨን ራሱ በውጭ የሆነ ነገር ሲደረግ ጠቅላይ ሚኒስቴራችን ደብዳቤ ይጽፋሉ። ለእኛ ሲሆን ለምንድን ነው እንደዛ የማያደርጉት? የሀገራቸው ዜጋ ሲሞት ሰሪያ ላይ ሲከሰት፣ የመን ላይ ሲከሰት፣ ሌላ ቦታ ላይ እና ይህንን ነገር እስኪ እንደው እንዴት ታየዋለህ? ያና አንተ መመለስ ባይ ዘ ዌይ እኔ እንትን አስታውስኝ ሁለተኛው የዓለም ጦርነት ከሀያ ሚሊዮን ሰው በላይ ነው የሞተበት። አንዳንዶቹ እስከ 34 ይላሉ የስታሊን ምናምን ከተጨመረ በትንሹ ግን 20 ሚሊዮን ሰው ሞቷል። አስቢ 20 ሚሊዮን ሬሳ። ለቅሶ የሚባል ነገር ምናምን አሁን በጣም ትልቅ ስኬል አስፍቼ የምነግርሽ ነገሮች ሲሰፉ ምን እንደሆነ ለማሳየት ነው። ሞት ምን ያህል ጊዜ ነው ሀፕን የሚያደርገው? የእኛ ህዝብ እየተገደለ እየሞተ ያለው እነኚህ ነገሮች ሀፕን የሚያደርጉት ምን ያህል በሚዲያ ላይ የሚወጣውን አይደለም ነገርሽ፣ በየዕለቱ የሚደርሰውን ግፍ እኮ ነው። እኔ በውስጥ የሚላኩልሽ ታውቂያለሽ፣ አንቺ የምትን ስለዎች ድምፁ ነው ምናምን ተብሎ በውስጥ የሚላክልን የሚደርሰኝ ቪዲዮዎች ቴሌግራም ላይ አንዳንዱ ያስደነግጣል። በየጊዜው የሚደርሰው ጥቃት ሁሉም ደግሞ የተለያየ ነው። እንትን አገደለኝ ነው የሚለው ይሄኛው አካል ገደ ይሄኛው መሞት መሞት በጣም ኮንቲኒየስ ያለ ይሄን ነገር ትኩረታችን ሊሆን የሚገባው ቢኮዝ ይኸውልሽ የተስተካከለ ሀገር ሲሆን አንድ ሰውም ሲሞት ባንዲራ ዝቅ አድርገሽ ለሰላሳ ሰከንድ ቆመሽ ምናምን ታደርጊያለሽ። በየዕለቱ ሬሳ የምትለቅሚበት ሁኔታ ላይ ሲሆን ግን ለማድረግም አትችይም፣ ፋሲሊቴት ማድረግም አትችይም። ይልቁን ትኩረት ሊሆን የሚገባው ይሄ ነገር እንዲቆም መስራቱ ላይ ነው። ሰላሳዋንም ሰከንድ እንዲያባክኑ አልፈልግም፣ ግን ሙሉ ትኩረታቸውን አድርገው ዛሬ የሚሞተውን ሁሌኛ ያለፈ ነገር ላይ በትኩረታቸው ትላንት የሞተውን ለመንደርደሪያ ለመነሻ እንጠቀምበት እንጂ ነገ የሚሞተውን ለማስቆም ምን እናድርግ ነው? ነገ የሚሞተው እኔ እኮ አሁን ወድጄ መስሎሻል እንዴ? መከላከያ እንደግ መከላከያ ኔ እንድጋፍ ጠይቆኝ እኮ አይደለም። ምን አድርግለታለሁ? ታጥቄ ልገባ አይደለ? ግን ለማስቆም ምን ላድርግ ከሚለው ጭንቀት እኮ ህዝቤን እንደ ህዝብ ጠርቼ ከጦርነት እንውጣ እየለመንኩኝ የባሰ ያላግጥብኛል። ሚዲያ ላይ ያለው አስቂኝ ህዝብ የባሰ ያላግጥብኝ ጀመረ። ጦርነት ይቆም ስል እኔ ጦርነት ሲቆም እንትን ኮሚሽን የማገኝ ይመስላቸው አይዶን ምን አስበው እንደሆነ ለዚህ እኮ ነው ይቁምልን። ይሄ በጣም አደገኛ ነገር ነው። በየዕለቱ ሰው የሚገደለው የሚደፈሩ ሴቶች ከ95% በላዩ የሚደፈሩ ሴቶች በህይወታቸው ውስጥ ሌላ ሰው እንኳን እንደተደፈሩ እንደማያውቅ ታውቂያለሽ። በጣም በሚያሰቅቅ ሁኔታ ማለት ይዘውት ነው የሚለት ቁስል ነው እነኚህ ሰዎች ላይ እያረፈ ያለው። የሚደፈረው የሚገደለው ታግቶ ገንዘብ የሚጠየቀው እልቁ መሳፍርት ማለቂያ የለውም። ይህንን የተከታተልን ሀዘን መግለጫ እና ድምፅ መሆን አያዋጣም። ድምፅ መሆን ቱዋርድስ ወዴት ወዴት እንዲያደርሰን እንዲቆም ነው። ይሄ ነገር እንዲቆም ትልቁ ብሎኬጅ ምንድን ነው? በፖለቲካ ስም ጦር መሳሪያ ተማዘው ነው ያሉት። በፖለቲካ ስም ጦር መሳሪያ የተማዘዙትን ፖለቲካችሁን አጠጋጉ፣ ተነጋገሩ እና የፖለቲካል ሴትልመንት አድርጉ የሚለውን ህዝቡ ይግፋ። በፖለቲካ ስም ያልሆነውን ግን ፖለቲካ ያበጅ የሚለውን ነው የምንጠይቀው። ፖለቲካ ስም ያልሆነ ማለት አሁን ጃዊሳው የሚባለው አካል እኮ የፖለቲካ ምኳድ ነው። ቢኮዝ ምንድን ነው የፖለቲካ ብት የለማ ፕሮግራም ምንድን ነው? ሆድ ማስባስ ነው። የህልውና አደጋ ማለቁ፣ መጨፍጨፉ፣ መገደሉ ራሱም ቻው ያደርግና ይሄዋል ከተጨፈጨፍ ማለቁ፣ መጨፍጨፉ ነው በቃ እንዲህ አይነት ሆድ ማስባስ እንጂ ፖለቲካ እኮ ይሄን ነገር ነው የማሳካው፣ በመሳሪያ ላሳካ የምሞክረው ይላል። አይ በመሳሪያ አታሳካ፣ ተነጋገርና አሁን የምትላቸውን ነገሮች በድርድር ሊመለሱ ይችላሉ የሚለው ቦታ ትደርሻለች። የሌለ እንደዛ ሳይጽፍ ግን ዝም ብሎ ሆድ ማስባስና ራሱ ችግር ፈጥሮ ችግሩን አድቨርታይዝ ማድረግ ናም ጥላቻ ላይ ያተኮረ እሱ አያስኬድም። ኦሮሚያ ውስጥ ያለው ግን ፖለቲካ ይዘዋል፣ አትሊስት የተጻፈ ነገር አላቸው። ብሪፍ ማኒፌስቶን ቢሆን እሱን ይዘው ደግሞ ቀርበው ተነጋግረው ኦልሬዲ ሊያልቅ የደረሰ ድርድር ውስጥ ደርሰዋል። ወደዛ ይመለሱና ይዝጉልን የተከፈተውን በር የሚለው ላይ ካላተኮርን የሞተው ሰው ሀዘን መግለጫ ምናምን በሚለው አያደርሰን ሪሊ። ቢኮዝ ለስንቱ መግለጫ ሰጥተው ይችሉታል። በቋሚ አሁን እኮ እየጨመረ ነው። አስተውላችሁታል? አንድ ጥያቄ ላያና አንድ ጥያቄ ምንድን ነው? ኦኬ ኦኬ ጥሩ አያና ምናለ መሰለ አሁን ያለው ነገር እንዳለ ሆኖ ብልጽግና
የሚዋጉት ኃይሎች ብዙ ናቸው። ከዛ ከብልጽግና በኋላ በኃይል የአገር ስልጣኔን ተቆናጠው የበላይነቲን አሳምኖ በአገር ደረጃ ማለት ነው። አገሪን መምራት የሚፈልግ ኃይል አለ፣ የዛ ፍላጎት ያለው። ለኦሮሞ ህዝብ ምን አለ? አንተ እንደ ግለሰብ እንደ ህዝብ አካል የኦሮሞ ህዝብ ምን ማድረግ አለበት ብለታ ምን አለ? ከብልጽግና በኋላ ላለው ነው ማወራ። ብልጽግና ይወድቃል። ታንኪዩ። ቆይ እንደዛ ሳይሆን ይወድቃል ላይወድቅ ማለት ላይ ያና ነው። ቆይ እናንተ አስይዙ በኋላ በኩል ቤቲንግ ጀመራችሁ እኮ ይወድቃል ላይወድቅም አስይዙ እናንተ። አሁን እንኳን ብልጽግና የበርሊን ግንብ ወድቋል፣ የሴቶችም ጡት ወድቋል። ወደቀ። ምንድን ነው መሰላችሁ? እስቲ አታስቁን። ይወድቃል ላይወድቅሙ ምናምን አይደለም። አሁን እኮ ሲወድቅ ምን ላድርግ ትሉኛላችሁ እንዴ? በጣም የሚገርመው እኮ እራት የሚበላው ነገር ቤት ውስጥ የሌለው ሰው የሰፈሩን ሰው ግብዣ ሲጋብዝ ምንድን ነው የማበላው ብሎ መጨነቅ ማለት እኮ ነው። እኛ አሁን ኢሚነንት የሆነ ዴንጀር አለብን። በዚህ በኩል እየመጣ ያለው እንደዚህ ነገራችን። ይህን ሲጠይቅ የኦነግ ነፃነት ጦር ደጋፊ ሆኜ ነው። ከዛ አንጻር መቼ ነው የሆንከው? ነገሩን ቀለል አታድርገው። ያዘው ማይኩን። ምን ሆኜ ነው? መቼ ምን ሌላ ጊዜ ምን ሆነ ነው የምታናግረን? እንድታስታውስ ነው፣ ለማስታወስ ያህል ነው። ቀለል እያደረክ እያየሁ ስለሆነ በጣም ቀላል ጥያቄ። የኦሮሞ ህዝብ ጥያቄ ነው። ጥያቄ የኦሮሞ ህዝብ ጥያቄ ነው። ተው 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 መስፍኔ ሊሲ ጥያቄ የኦሮሞ ህዝብ ጥያቄን እንደ ኦሮሞ ህዝብ አካል እኔ የተረዳሁት ነገርና ማቆ ነገር አለ። ያና ራሱን ይችላል። መስፍን አንተ በተራ ታወራለህ። ስለዚህ ብልጽግና ይወድቃል የጊዜ ጉዳይ ነው። ይመን ከዛ በኋላስ የኦሮሞ ህዝብ ብልጽግና በወደቀበት ደግሞ ሊመጣ የሚችለው ኃይል ዲሞክራሲ የሚጓጓው የሚፈልግ ሳይሆን የበላይነትን በአገር ደረጃ ሊጭን የሚፈልግ ነው። አንተም መከላከያ የደገፍክበት አይነቱ ምክንያት ማለት ነው። ስለዚህ ለኦሮሞ ህዝብ ያን ነገር እንዲቀለብስ ተዘጋጅቶ ለዛሬም ለነገም ራሱን ችሎ ሰልፍ ጋብረናንሱን እንዲያረጋግጥ ያንተ በሀሳብ ደረጃም ሆነ ያንተ ሚና እና ያንተ ምክር ምን ሊሆን ይችላል የሚለውን ነገር ለመስማት ፈልጌ ነው። ቆይ ግን እንደ ኦሮሞ ነፃነት ኃይል ደጋፊ ሆኜ ነው ብለሃል እና አሁን ራሱን ፋኖ ከሚለው ከጃዊ ሰው እና አንተ ከምትደግፈው ኃይል የትኛው የበለጠ ኃይል ያለው ይመስላል? ሁለታችሁም ብልጽግና ሳይሆን ያው ብልጽግና ፓርቲ ነው። የብልጽግና መር የሆነውን ኢትዮጵያ መንግስት ለመጣል ወይም ብልጽግናን ከመንግስት ስልጣን ለማውረድ ነው እና የትኛው ሞር ኃይል ያለው ይመስላል? ከዛ ጥያቄህን በደንብ እንመልስልህ። መልካም ጥያቄህን መልስና እመልስልሃለሁ። አይ ለጥያቄ ለምስ ጥያቄህን መልስና እመልስልሃለሁ ይኛውን መስፍን ስለተረዳ ነው አንተን ትግስት ያጣው ይገባኛል። ይሄ ነው የኦሮሞ ህዝብ እውነታ፣ እዚህ ነው ያለ ወገኖች። ስለዚህ ይባካችሁን ይባካችሁን ታሪካችን ለማጠናከሪያ የሚጠቅምናበላሽ ካልፈለክ መተውም ትችላለህ። አያና እኛ እውነት ለመናገር ወደኋላ ንመገ እኔ ይሁን ቅድም ምላችሁ እንደዚህ አይነት ነገር ነው። ፖለቲካ ይበላሻል ተጠንቅቀን ይውል ሁለት የሶስት አስበ ሰው አናግረ ሁሉ ነው አንዳንዱ ነገር መባል ያለበት። ብልጽግና መውደቁ አይቀርም፣ ሌላው መውደቁ አይቀርም። ኦፍኮርስ ሁሉ ነገር መውደቁ አይቀርም። አት ሰም ፖይንት በምርጫም ሆነ በማንኛውም ይዘት የብልጽግና ፓርቲ ለዘላለም ኢትዮጵያን የሚያስተዳድር ፓርቲ ነው ብሎ የሚያምኑ ብልጽግናዎች ካሉ ችግር አለባቸው። አንድ ፓርቲ ለዘላለም ሀገር አይገዛም። ይሄ እኮ ግልጽ ነው። አሁን እያወራን ያለ ነው ገና ኢቨንቹዋሊቲ ያልታወቀ ብልጽግና ወድቆ ምን ይመጣል የሚለው ላይ እናውራ ስትል ትንሽ ይከብደኛል እኔ። ቢኮዝ እኔ አሁን ትልቁ ጥያቄ ፈርስት ኤንድ ፎርሞስት ከኦሮሞ ህዝብ ላይ ቢኮዝ አንተ እሱ እየታየ ብዙ እንትን እያለ ያለ አይመስለኝም። አንዳንድ ጊዜ እንደዚሁ ለንግግሩ እናወራዋለን እንጂ ለዲኮራ ህዝባችን ያለበት ነገር እንዴት ነው አንገብጋቢ ያልሆነው?
ህዝባችን ያለበት ነገር ደግሞ የተፈጠረው አንተ የምትደግፈው ኃይልና ብልጽግና የሚመራው መንግስት መካከለ የሚደረገው ግጭት ጦርነት አይደለም ህዝባችንን እዚህ ውስጥ የከተተው እና ይሄንን ማስተካከል ቅድሚያ አይሰጠውም ወይ? ብልጽግና ሲወድቅ ስለሚመጣው አዲስ ዘመን ትንበያና ትንተና እንዴት አድርገን ነው የምንሰጠው? ህዝባችን ዛሬና ነገ መካከል በሚሞት በሚታገት በሚዘረፍበት በሚደፈርበት ሰዓት ገና ምናባዊ የሆነ ብልጽግና የወደቀበት ዓለም ላይ ምን እንደሚሰራ ፖለቲካ እናውራ? እንዴት ያዋጣናል? ያ አሁን ይሄ ፖለቲካ አናበላሽብህም፣ አንተን ተአማኒነትህን አይጎዳብህም። ስትራቴጂ አይፈልግም ፖለቲካ አያና? አዎ ፖለቲካ ስትራቴጂ ይፈልጋል። ይሄ እኮ ስትራቴጂ አይደለም፣ ምናብ እኮ ነው። አይደለም በምናብ ዓለም እኮ ስለህ እኮ ነው የምጠይቀኝ። የኦሮሞ ህዝብ እኮ በህይወት ነው የሚኖረው እዛ ሀገርም ሆነ እንደ ኦሮሚያ ምናብ የምንለው ነገር የማይያዝ የማይጨበጥ የማይደረስበት የማይተገብር ነገር ሲሆን ነው። 60 ሚሊዮን ኦሮሞ ክፍልን ይዘን ምናባዊ ማድረግ አንችልም። እውነቱን ለመናገር ኖ ማወራህ የብልጽግና መውደቅ ምናባዊ ነው። እሱም ምናባዊ አይደለም። ብልጽግና በየአቅጣጫው እየተወጋ ነው እየተወጋ ነው። ብዙ ጠላቶች አሉት። አንዱ የጠየኩህም ጥያቄውን ቅድም እንዲያጠናክርልኝ ያልኩ አንተ ከምትደግፈው ኃይልና ይሄ ማኒፌስቶ አልፈጥርም በኦሮሞ ህዝብ ጥላቻ የሰከርኩኝ ነኝ የኦሮሞን ህዝብ መጉዳትና ማፈናቀል ከስልጣን ማስወገድ ከስልጣንና ከኢኮኖሚ ማስወገድ ዲስንፍራንቻይዝ ማድረግ ከመሬቱ ማስለቀቅ አማራ እንግዲዬ ጀምሬ እዛ መሄድ መስፍን ፈይሳ ከም ነጋዳ ማይኪኬ መዋቱ በናፈካታ ያዝልኝ ወንድሜ እግዚአብሔር ይስጥ። ይህንን አይነት አላማ ይዞ ይህንን አይነት ነገር ይዞ የሚንቀሳቀሰው በኃይል አንተ ከምትደግፈው ኃይል ይበልጣል ወይስ ያንሳል? ነገ ብልጽግና ቢወድቅ አንተ ነህ የእሱ ጁኒየር ፓርትነር ሆነህ የምትመጣው ወይስ እሱ ነው የአንተ ጁኒየር የሚሆነው? በስትራክቸርለው አያናአትውደደው ከቻልክ መነጋገሩን የሚፈልገው ጨርሰው እኔ አሁን እኮ መጠየቅ ተውኩኝ። አንተ ለመሰለ ቅድም ስጠይቅ አልመለስም ስላልክ አሁን ሪቶሪክ ኩዌስችን ነው እየሰጠው ያለው። ስለዚህ ትንሽ አንድ የታገሰኝ እየጨረስኩም ስለሆነ ያ መልስልኝና አይመልስልሃል ነው። በነገራችን ላይ ኖ ያ ያንተን ምናባዊውን አልመልስልህም። ምናባዊውን ምን አውቄ ነው መመለስ? እሱን እኮ ነው ቅድም አጠናክርኝ ምልክ ካልመለስክ መልሱን እኔ አውቄዋለሁ። ሌሎች እንዲረዱ ነው መልሱን ያነሳ ጥያቄውን ያነሳ። እስቲ ኦኬ፣ ጥሩ አደረክ፣ መልካም። እሱን ያዘው። ይሄ አሁን ምናባዊው ትርክት ውስጥ ምናባዊ ብልጽግና ወድቆ በአመቱ ምን ይበቅላል የሚለውን የህልም ትንተና ውስጥ ከመግባታችን በፊት እንደው በሀሳብ ደረጃ እንደው ሲኔሪዮ እናውራ። ስትራቴጂ ሲኔሪዮንም ያገኛል አንዳንድ ጊዜ እና ሲኔሪዮ እናውራ ብንል እንኳን በፓርትነር ደረጃ ከቲፒኤልኤፍ ጋር የነበረው ስትራቴጂክ አይደለም ታክቲካል አላያንስ ነው አለ። እንግዲህ አንተ የምትደግፈው ቡድን በውጭ ሀገር ዋናው ሰው ነው። ጥረኛ ታክቲካል ኦር ስትራቴጂክ አላያንስ ስትፈጥረው እኔና ያ አካል ምን ያህል በኃይል እንለያያለን ብለህ ሁሌ ታያለህ፣ ሁሌ ማየት አለብን። ኦፒዲዮ ሲመሰረት ከቲፒኤልኤፍ ጋር የነበረው ሪሌሽንሽፕ ኦሮሞ ህዝብን ለምን ያህል ጊዜ እንደጎዳ እናውቃለን። ቢኮዝ አንተ ለሱ በጣም ጁኒየር ፓርትነሩ ከሆንክ በጦር ኃይልም ይሁን በፖለቲካ ስትራክቸርም ይሁን ህዝብ ላይ ልታደርስ የምትችለው ጫና ራሱ ይታወቀ እና ዛሬ አንተ የምትደግፈው አካል የሚፈጥረው ፓርትነርሺፕ አንደኛ በአይዲዮሎጂ ደረጃ በአስተሳሰብ ደረጃ ከዚህ በፊት ስኮርፒዮም ሲያነብልህ ነበር የአባኦ ኦሪጂናሉ ማለት ነው የአባኦ ፖሊሲ አለ። ፓርትነርሺፕ ማን ከማን ጋር ነው አላያንስ የማይፈጠርባቸው ብሎ ያስቀመጣቸው ሁለት የአይዲዮሎጂ አካላት አሉ። አሁን ይሄ ጃዊሳው አካል ሁለተኛው እዛ ውስጥ ከተከለከሉት መጀመሪያ ቲፒኤልኤፍ ነበር፣ አሁን ሁለተኛው ይሄ ጃዊሳው። ሁለቱንም አካል አቮይድ የሚደረጉት መሳሪያ የሚረዳ አብረው የሚቆም መንግስት አብረው የሚጥል ከመጥላት ሳይሆን በአስተሳሰብ ባካሄዳቸው ለኦሮሞ ህዝብ ጎጂ ሊሆኑ በተለይ ጁኒየር ሆነ የምትገባ ከሆነ እንደዛ ነው። ቲፒኤልኤፍ ወደ ድርድር ሲጠራ ጃልመሮ የተናገረው ጁኒየር ሲትል ምናባዊ ነው እያወራለው። በምን መስፈርት ነው? ሚሳኤል የነበረው በመቶ ሺህ የሚቆጠር ወታደር ነበረው፣ መካናይዝድ ነበረ፣ መድፍ ታንክ ነበረው። ኢትዮጵያ መንግስት እኮ የኤርትራ መንግስት ጋር በዛን ጊዜ የነበረው ፋኖ ጋር የአማራ ፋኖ የሚባለው ጋር ከልዩ ኃይሎች ጋር ምናምን ተባብሮ እኮ ነው የተዋጋው።
እና ከቲዲኤፍ ጋር ጨምሮ ጁኒየር አይደለሁም ልትልም ጨምሮ በል እኮ ጁኒየር አይደለሁም ልትልም አትችልም። ከቲፒኤልኤፍ እና ከእንትን ጋር ጁኒየር ነበርክ፣ እሱም ግልጽ እኮ ነው። ለዛ ነው ጁኒየር ስለሆነም ነው እሱን ሊያናገሩ ሲሄዱ ሌሎቹ የኦጋዴኖቹንም እናንተንም ማንንም ያልጠራው ላጥ ብሎ ተነስቶ ሄደ። ቢኮዝ ሲኒየር ነው። ግን የህዝብ ብዛትን ታሳቢ አድርገዋል። እንደዛ ብለስታ የህዝብ ብዛትማ ምን ያደርጋል? የህዝብ ብዛት እኮ የህዝብ ብዛትማ ፒፒም እኮ ካፋውም እኮ አባው ከተማ ያለውም አንተም እኮ የህዝብ ብዛቱን በጋራ ነው የምትካፈል። ለምን ይህን አብለን በምርጫ እኮ ወደ ጦር መሳሪያ ወይንቱ አያና ይህን የህዝብ ብዛት ለምን ወደ አቅም አንቀይርም? ለምን ወደዛ አንሰራ? ይሄ ወርቅ ጥያቄ ነው። አሁን ገና ትክክለኛ ነው የምወደው ጥያቄ፣ ለምን ይህንን የህዝብ ብዛት ወደ አቅም አንቀይርም ስትል፣ እንቀይር። እንዴት ነው የምንቀይረው? ሰንጥቀ ራሱን እየተመታ ራሱ እየተጎዳ ኢኮኖሚው እየላሸቀ አንጋቨርንብል የሆኑ አካባቢዎች ፖኬቶች በተለያየ ቦታ እየተፈጠሩ ስለሆነ አንድ ላይ አንተ ሰብሰብ ብለህ አስበው። ጃልመሮና ሰኚና አብይ አህመድ ሽመልስ አብዲሳ እና ጀዋር መሐመድ አንድ መድረክ ላይ እኮ ከቆሙ የኦሮሞ ፖለቲካ አንድ መድረክ ላይ ቆሙ። አንድ ፖለቲካ ፓርቲ መሆን የለባቸውም። አንድ መድረክ ላይ ለመከራከር እንኳን ከቆሙ ሰበሰብከው፣ በቃ ከጦርነት አወጣኸው፣ ከስቃይ አወጣኸው። ገባ? እንዲህ አይነት ምናብ እስቲ እንደኔ እንደው ስትመኝ እንኳን ህልም እንኳን ስታልም አትሊስት ወደቀና ተንፈራፈረ ሳይሆን እንዲህ አይነት ህልም አለ። እና እሱ ካደረገ አንድ ቦታ መለስከው ኃይሉ። ያን እኮ ሞክሮ ነበር እኮ ብልጽግና ውስጥ ያሉ አፋን ኦሮሞ ተናጋሪዎች ናቸው የገፈተሩት ያን አንድነት። ሲያቅትህ ምንድን ነው የምታደርገው? አሁን የመሞትና የመኖር ጉዳይ ላይ ውሃ ውስጥ ልትሰጥ ስትል ሞክሬ ነበር በቃ ብለህ ጀንኪ ስከተ ነው የምትገባው ወደ ታች ወይስ ዝም ብለህ ነው የምትሞክረው? አቅም በህይወት እኮ ነው የተወሰነባቸው። ለዛ እኮ ነው እሱ ነው ምልክ መልክ ያሉ ጣፈንታቸው መስመጥ ጀምረ እስከ መጨረሻው ድረስ አሁን እዚህ ስር የአማራ ህዝብ ሶስት ጊዜ ሰላማዊ ሰልፍ አድርጎ ነበር የሚል ኮመንት የሚጽፍልኝ አይነት ማለት ነው። መስፍን ፈይሳን ምከሩልኝ። መስፍን ባክንትን ይላል ያስተጋባል። ይሄ ቀላል ጉዳይ አይደለም። መስፍን ታገሰኝ ተመልሰህና ወይ መስፍን ወይ ተመልሰህና ያስተጋባብኛል። ጂጂ መላ ያስተጋባል ያስተጋባል ድምፅ ወተ ግባ ወተ ተመለሰ ያስተጋባል ድምፅ ወተ ግባ መስገን ቲቲ ፌቨን ብዙ ጊዜ ጽፍልሽ ነበር አስገብኝ እያለች ያለቃት ብ ተመስገን የተጠየቀውን እየመለሰ እኮ ነበር መስገን። መስፍን ሆምብሌ ነገሮችን አታስቀይስ፣ ጥያቄዎቹን ይመልስልን። አያና መስፍን እነሱም አልተስማሙ እንኳን አንተ ተጨመረ እናንተን እለቃቸዋለሁ። የኦሮሞ ህዝብን አከብረን ለኦሮሞ ህዝብ ክብር ሲባል ነው እንደዚህ አይነት ጥያቄን የሚሰነዝረው እንጂ እኔ የሚያዋጣኝን የፖለቲካ አቋም ተቋም ደግፌ ነው ያለሁት። ምንም ሀሳብ የለኝም። እረዳለሁ፣ ድጋፌን ሙሉ በሙሉ እረዳለሁ። እንዴት አድርገን ነው ይሄንን ሀይል ናሰሩ ባካችሁ? ይችም እንዳትዘጋ ደግሞ ታፕታፕ። ያ የሚገርም ነገር ነው። ጆሌን ኦሮሞ አስጀለጀርታን ታፕታፒ ኩመጥ ይበጋልቻፊ ኮፒ ሊንክ ሼሪ ኦሮሞን ዱፈኒ አዳጋኒ ኑ ካዱበኑ ድመኮ ድመ አያና ድመ ጂጂ ቶንታነ ይስኑም ቲቪ ኦሮሞን ሁንዲ ዋን ዴማ ጅሩ ሁበቴቲን ዋን ሰባሱ ረቲ አከ እጀኖ ቀበቱ ዱበታ ጅረ ዋን ተኤፍ ከነ ቤካቱን ፔጂሳ ከነ አከ ቁልቁልናን ዋን ራ ዱበተማ ጅሩ ሰበበል አገውቲፍ ኑገርጋራ ታብታብ ጎዳ ኮፒ ሊንክ ጎዳ ጊፍቲ ለ ወር ከኑ ደንደሰ ከኒ አናፍን ከኒ አናፍን ከኒ ወር ባዳን ለንጨ ቆፋ መሊና አላቲና ነተቶ እስ አንተ ሰው ሶ እንዶ በምናብ ደረጃ ምናውራ ከሆነ ይሄንን እናውራ ነው ምልህ። ለምን ብትል አትሊስት ኢማጂን ስናደርገው ደስ የሚል ነው። ገባ? አንድ ላይ ሆኖ በምርጫችን በድምጻችን መንግስት የምንቀይርበት ፓርቲዎችን የምንቀያየርበት ጋቨርነብል የሆነ ቴሪቶሪ ባውንደሪ ያለው። እኔ አሁን ከፖለቲካውም ይልቅ እውነት ፖለቲካው መቃኘት አለበት፣ ቢኮዝ የዚህ ሁሉ መሰረት ስለሆነ። ግን አትሊስት የህዝባችን ነገር ቅድሚያ ያገኛል።
ከሁሉ የቅድሚያ ቅድሚያ የሰዋችን መሞት 5 ዓመት 6 ዓመት ሞቶ ዛሬም አዙሪኝ አታዙሪኝ ከምናወራ በጦር መሳሪያ ላይ ፈታ አይደለም። አይ ሞክረውታል እኮ ምናም ይባል አይሆንም። ሞክረው እንደገና ነው መልሰህ የምትሞክረው። እንደ እስከ መጨረሻ እንዴት አድርገህ ለማን ተተዋዋለህ የሚሞተው ነው። ይሄን እንደውም ደግሞ ከልባችን መሞከር አለበት። እኛ ሞር ጫና ጨምረን ሞር እንትን ብለን የኦሮሞ ድምጽ እንዳለ አንድ ላይ ሆኖ ወደ ሰላም ኑ። አሁን አይተኸው እንደሆነ በፊት እኔ የዛሬ ዓመት አስታውሳለሁ በደንብ ቪዲዮዎቹን ማየት እንችላለን። ያኔ ከነበረው ዛሬ ያለውን ወደ ሰላም ኑ የሚለውን ድምፅ እስቲ ሂዱና አዩት። ምንም እንዳልተሰራ እንዳታስብ፣ በጣም በጣም ለውጣል። ከሁሉም ፓርቲ ውስጥ ያለው ወደ ሰላም ይመጣ እያለ ነው፣ እየተቀየረ ነው። ገባችሁ? የሆነ ሰዓት ላይ ድፍን እንሆናለን። ሙሉ ህዝቡ በቃችሁን ይላል። በቃ እንወዳችኋለን፣ ወንድሞቻችሁ ናችሁ፣ ፒፒ እንደግፋችኋለን፣ የኦሮሚያ መንግስትን የኢትዮጵያን ፌዴራል መንግስት እንደግፋለን፣ ኦላ ደጋፊም ኦላን እንደግፋለን፣ አብረናችሁንን እስካሁን እንትን እያልናችሁን የኖር ነው። ግን በቃ ይሄ የምትጣሉት ነገር ለእኛ አልሆንም በቃ የሚለው ቦታ ላይ ህዝቡን እናድርስ፣ እናንቃ። ይሄ ነው አንቂነት። ማህበረሰብ አንቂ ማለት ይሄ ነው እንጂ ማህበረሰብን የባሰ ወደ ክፍፍል የባሰ ወደ ጉዳት አናነቃም ማለት ነው። እዚህ ታች አሁን ብዙ ሰዎች ትክክለኛውን ድምፅ ያለው ነገር ይቅረብ፣ ልክ አንተ የምትለው ሞክረዋል። ሰላማዊ ሰልፍ የዛሬ ስንት ዓመት የተደረገ ሰላማዊ ሰልፍ ተደርጎ ነበረ የሚለውን ነገር እሱን ሰላማዊ ሰልፍ ስላልተቀበሉ ጦር መሳሪያ የሚቀጥለው ኦፕሽን ነው የሚለውን አሳምነዋቸው አልገባ። እንደዛ ህዝባችንን እንዳናሳስብ፣ ትክክለኛው ነገር ሁልጊዜም ለሰላም በራችን ክፍት መሆን አለበት። እንደ ህዝብ ደግሞ ወደ ምክክር እንዲኬድ ፑሽ ማድረግ አለብን። ይህንን ነው ማበረታታው። የጠየቀው ጥያቄ ምናባዊ ነው ያልኩ ለምንድን ነው አሁን ባለበት ይዘቱ የዛሬ ዓመት የዛሬ 2 ዓመት ከነበረበት ይዘቱ አሁን ባለበት ይዘቱ ከአንተ ከምትደግፈው ቡድን ይልቅ ሌላኛው ቡድን ነው። ይልቁን የራሱን አካባቢ አትሊስት አንጋቨርነብል አድርጎ ያለው እና እሱ ላይ አንተ ተጨምሬበት ይሄ ነገር ቢወድቅ እንደ ጁኒየር ፓርትነር ኦሮሞን የበለጠ ጠቅመዋለሁ ብለህ የምታስብ ከሆነ ካልኩሌሽኑን መስራት ይችላል። የሚያዋጣኝ ግን እዛ ውስጥ ያለው ብልሹም ቢሆን ከኦፒዲዮም የመጡትም ቢሆኑ የራሴ ልጆች ያሉበት ህብረ ብሔራዊነትን የሚያምን አካል ኦልሬዲ እሱን ማቅናቱን የሚያዋጣኝ ፖለቲካዊን ይዤ ወደ ሰላማዊ ነገር ገባለሁ የሚለው ነገር ግን ትክክለኛው አማራጭ ነው። የምክር ሀሳብ ነው። አይ አልቀበልም ከተባለ ይኸው 6 ዓመትም አይተነዋል። 1 ዓመቱ ግን ትንሽ መሻሻል አይተንበታል። ከዚህ በላይ ብዙ አለፍልፍባችሁ። የራሴ ድምፅ እስኪ ያስጠላኝ አላውራችሁ። አመሰግናቸዋል። ጅጅ አለሽ የመጨረሻ ጥያቄ ያለኝ ቴንክዩ። ሀዘን በበዛ ቁጥር ያው ልምድ ሆነ ስለበዛ ነው ያልከው ነገር ጥሩ መልስ ነው። አሁን መንግስት ምን አይነት እርምጃ ሊወስድ ነው ያለው? እኔ መንግስት ምን አይነት እርምጃ ሊወስድ እንዳለ ባውቅ ምን አስደበቀኝ? ግን እኔ እንዲወስድ የምፈልገውን እርምጃ በራሴ እንደ ህዝብ አካል እንደ ህዝብ ልጅ የምመክረው ነገር አለ። አንደኛው ሚዩት ነሽ በነገራችን እያወራሽን ከሆነ አንደኛው መንግስት ምክክር መደረግ ያለበትን ነገር ከበፊት የበለጠ ዋጋ የሚከፈልባቸውን ዋጋዎች ከፍሎ የመንግስት ያህል ወደፊት ተራምዶ ለህዝብ አሳቢነቱ እንዲያሳይና የቀሩትን አሁን የመበታተን ነገር አለ ምናምን ምናምን ይባላል። አንዳንዶቹ አካላት ኦልሬዲ ሊገቡ የደረሱ አሉ ይባላል፣ የገቡ አሉ ምናምን ይባላል እና ያንን ሁሉ እንደውም ሰብሰብ አድርጎም የሚሰበሰበውን ሌላውንም ሁሉንም ወደ ሰላማዊ መንገድ የሚያመጣበትን ስራ እንዲሰራ ከመንግስት በከፍተኛ ሁኔታ ጠብቃለሁ። ኦፍኮርስ የፖለቲካ ምህዳር መስፋት፣ የህግ የበላይነት፣ የአስተዳደር ፍትሐዊነት ምናምን እነሱ ራሳቸውን ይቻሉ። ግን አትሊስት በሰላሙ በኩል ይህን ፖለቲካል ሶሉሽን የመስጠት ወደ ሰላም ነገሮችን የማምጣት ነገር እጠይቃለሁ። በአማራ ክልል ውስጥ ያለው ወደ ኦሮሚያ አንዳንድ ጊዜ እጁን አስገብቶ ሰው የሚያርደውን አካል በሚመለከት መንግስት በተቻለ መጠን ከህዝባችን ላይ እንዲከለክልልን፣ ቢኮዝ እነኚህ ሰዎች ተናግረው ህዝባችንን ጠልተው የተነሱ ናቸው። ጃዊሳ የሚባለው አካል ቢቻል ወደ ሰላማዊ መንገድ እንዲገቡ ቢቻል እንዲስተካከሉ፣ እምቢ ካሉ ግን ባለፈው እንዳልኩት ቦታቸውን እንዲያስይዝ እንጠይቃለን። ቢኮዝ ፖለቲካ አጀንዳ የላቸውም እነኚህ ሰዎች፣ የፖለቲካ መርህ የላቸውም፣ ፕሮግራም የላቸውም። ሪስፖንሲቢሊቲ እንዳይወስዱ ኃላፊነት እንዳይወስዱ አውቀው ተበታትነው እየገቡ ህዝባችንን የሚታረድበት ሂደት አለ። እዚህ ሚዲያ ላይ ደግሞ ያሰራጯቸው ሰዎች መጥተው እናንተው ናችሁ እንደውም ሊሉን ይደርሳሉ። በሁለት ቀን ውስጥ ኤክስፓየር ያደርጋል ወሬያችን፣ ሞታችን፣ ለቅሷችን ራሱ በሰው ፊት ኤክስፓየር እያደረገ መኖር አንችልም።
የሚሰሩ ከሆነ የሚያስተካክሉ ከሆነ ደግሞ ያስተካክሉ። በዛ በኩል ኦሮሚያን በሚመለከት ግን የተጀመረውን ወደ ሶስተኛው ዙር ሄደው እንዲፈቱልን ነው የምፈልገው። ይሄ ነው አሸባሪነት ምናምን በሚመለከት ጃዊሳውን አሸባሪ ለማለት መንግስት ከበቂ በላይ ኤቪደንስ አለው። የሚጠቅመው ከሆነ እርምጃ ለመውሰድ እና ሰላም ለማስከበር በተለይ የኦሮሞን ህዝብ ከዚህ አካል ለመከላከል የሚጠቅመው ከሆነ ያንን ዴዚግኔሽንን ቢሰጥ እኔ ደስተኛ ነኝ። ቢኮዝ የምታገሰውና አብሬ ልሰራ እንኳን የምችለው አትሊስት አንድ የፖለቲካ ሀሳብ ያለው ድርጅት ከሆነ ይችላሉ። ምንም የፖለቲካ ሀሳብ ከሌለው ድርጅት ጋር ግን አላማውም ስራውም የኔን ህዝብ ለማጥፋት እኔ ኖዋር ስል እኮ ብሔሬን ከላይ ላይ ገፍፌ ማንነቴን ገፍፌ ጥዬ እኮ አይደለም እንዴ የኦሮሞ ልጅ መሆኔን እኮ አትርሳኝ። አይነህ እያየ እዚህ በአደባባይ የምትሰድበኝ እሺ ቻልኩ፣ ጋላ እያልከኝ ምን እሺ ቻልኩ፣ ወንድሞቼን ደግሞ ታች ጋላ ብለህ አስተኝ ተካረድክብኝ፣ እንጋጫል እና ተጋጭተናል። ይህን እወቁት። ጮኋችሁ ተንፈራገጠ፣ እኔ አልሰማም። ቢኮዝ ሁሉ የሚታረደው ወንድሜ እኮ ከኔ ምን የተለየ ህይወት አለው? ሁለታችንም እኮ የሰው ልጅ ነው። እና በዛ አይነት ምናምን ወደኋላ የሚመለስልህ አካል የለም። እንደው ፖለቲካ ቢኖራችሁ እዚህ ሜዳ ላይ መጥቶ ከማፏጨት ባለፈ ፖለቲካ ኖሮ ሪል ፖለቲክስ ኖሮ ይሄ ቢባል ፖለቲካ ቢኖር ኦኬ በፖለቲካ ነው እንላለን። ፖለቲካ የለም። ጥላቻ፣ ኦሮሞን መጥላት፣ ኦሮሞን መግደል እና ይሄ እንዲቆምልን መሰረት አለበት። መንግስት ይሄን ማስከበር መቻል አለበት ብዬ ነው ማስበው። ኦኬ የእኔ ተራ ነው መሰለኝ። አልጄጂ መስፍኔ ይህን ነገር ጠይቃለሁ ሲል ነበር። ለጥያቄ አሳጥሮ እያን አላለ እያን አይደለም ያለው፣ ኤኬ ነው ያለው።
አረ አልፈራውም አልፈራውም፣ መስፍን እየመጣብኝ ነው። እየመጣውኝ ነው። እመልሳለሁ። ቆይ መስፍን፣ ጥያቄን እየደጋገምክ ስለሆነ ልመልስልህ። ኦኬ፣ እኔና ያና ተግባብተናል። አሁን ያንተን ጥያቄ ልመልስልህ። መስፍን ይሰማለሁ። መስፍን ጥያቄ ጠይቅ፣ በቃ ከዛ ወደ መልሱ ልሂድ። ለጥያቄ መስሎኝ ነው እንጂ ተራ እኮ የኔ ነበር። አዎ እኔ ሸኔ የሚባል ተቋም አላውቅም። እኔ የሚደግፈው የኦነግ ነፃነት ጦሪ ነው። ሸኔ ማን ነው? መስፍን ማን ነው? ማን ነው ሸኔ? እስቲ አንዴ ጊዜ ተራ የለኝም እንዴ ነው አይ የኦነግ ነፃነት ጦሪን በተመለከተ ከሆነ እመልስላለሁ። መልካም እሺ። አሁን ስክሪኑን እንለዋወጥ መሰለኝ። ጠይቅ ያለ መስሎኝ አደጋግማ ራሴን ከዛው ልጀምርና ጂጂ፣ አንቺ ትልቅ አንቺ ብታድግ ይሻላል። ጂጂ እኮ ለታብታብ ኮፒ ሊንክ ኩመሸንገልቻ ወሪ ነዴ ገርተን ኩመሸንገልቻ ኮፒ ሊንክ ኦኬ። አንዴ ለአንድ ደቂቃ ልክ እንደ ጸሎት ስታፕ ታፕ አርጉ ሁላችሁ ማብራት ኦኬ። አንዴ መስፍን አንዴ ዝም በልና ታፕታፕ አድርግ። አንተም ታፕታፕ አድርግ። አዎ ጎበዝ፣ እንደዚህ ትልቁኝ ብዬ እኮ ስልሽ እስቲ አንዴ እኮ አንዴ ተናገርክ። አሁን የኬ ተራ ነው አይደለ? እስቲ አንዴ ለአንድ ደቂቃ ታፕታፕ አድርጉላችሁ። ኖ ኖ፣ አይ አንዴ ታፕታፕ አድርጉ። ኬ ሚዩት ያዝና፣ አንተም ዝም በል። አንዴ አንዴ ሁላችሁ ለአንድ ደቂቃ በጸጥታ ታፕታፕ አድርጉላት። ኦኬ መልካም። ይኸውልህ መስፍን፣ ቪዲዮ ለምን አትወጣም ላልከኝ መልሱ ጊዜው አይደለም። እኔ የሚደግፈው ፖለቲካ ተቋም ግን ይታወቃል። ጃልመሮ ድሪባን መቼስ ታቋለ። የኦሮሞ ህዝብ ወይ ጃልመሮ ድሪባን ደግፍ። አዋጭ የሆነ ዛሬ ላይ ያንተ ፖለቲካ ቁቤ ጄኔሬሽን ያሉት ጂሌ እጅ ገብታለች። ያንተ እውነት እያልኩኝ ነው። እውነት የሚነግር ቆያ ምንድን ነው መስፍን? ራሴን አክብር። ትልቅ ሰው አይደለ እንዴ? ከላይ ከላይማ እናድርገው።
በቃ ለሌሎች እኮ ራሱ ምሳሌ መሆን መቻል አለብን። የኦሮሞ ልጆች አንዱ ሲያወራ አንዱ ምናምን እያስጨረሰ ምናምን አይነትም ነገር ማዳበር መቻል አለብን። ኦኬ ታንክ ዩ። ሶ ምንድን ነው እያልኩ ያለሁት እኔ የሚደግፈው ፖለቲካ ተቃዋም አይደለም፣ በኦሮሚያ ደረጃ አይደለም፣ በኢትዮጵያ ደረጃ በዓለም ደረጃ ይታወቃል። አንድ ነገር ሊያሳስብ የሚወደው የምትኮራብኝ ወንድሚ ኦሮሞ ወንድሚ ነኝ በሁሉ አቅጣጫና የሚያሳፍሪ አይነቱ ኦሮሞ ልጅ አይደለሁኝም። ኤኬ ለጠቅላላ እውቀት ግንዛቤ ይሁንልኝ ዘንድ ማለት ነው። ከዛ ባለፈ በቪዲዮ ውጣ አልውጣ ምናምን፣ አይ እሱ አይደለም፣ እሱ አይደለም። ሜዳ ነው፣ ኦሮሚያ ውስጥ ነው ያለ። እኔ የቆምኩለት አላማ የኦሮሞ ህዝብ አላማ ነው የኔ አላማ። ያን ካወቅ በቪዲዮ ውጣ የጠላት ጥያቄ ነው። ኦፍኮርስ ይገባኛል፣ ብልጽግና ደጋፊ ሆኔ ብልጽግና ደግሞ እኔ የሚደግፈው ፖለቲካ ተቋም ጋር የሚዋጋ ሆኖ በቪዲዮ ውጣ ብለ ስትል እንደ መስፍን ምን ልታስደርገኝ ምን ልታረክ አርገኝ ፈልጌ ነው ምናምን። በነገራችን ላይ እኔ አልፈራም፣ በቪዲዮ መውጣት ይችላለሁ፣ ግን በራሴ ፕሮግራም ነው የሚወጣው እንጂ ና ውጣ በሚባል አይደለም። መታዘዝ የሚባል ነገር ብዙም አይዋጥልኝም። እና በእውነትና እኔ ከፈጣሪ ቀጥሎ የኔ አለቃ ሊሆን የሚችለው ምን እንደሆነ ታውቃለህ? የኦሮሞ ህዝብ አላማ በቃ ያ ቪዲዮ ውጣ የሚለውን ነገር በዚሁ ልዝጋው። ሌላው ነገር የኦሮሞ ነፃነት ጦር የ27 ዓመተ ምህረቱ ጊዜ በጦርነት የተነበረ ዛሬ ምነው አፋን ኦሮሞ ላይ በረታ አብይ ላይ በረታ የመለስ ወይ ደግሞ የሌላኛው ጊዜ የተነበረ አይነት ጥያቄ ያነሳው ነገር አለ። ይሄኛው ጥያቄ ወደኋላ እንዲመለስ ያደርገኛል። ወደኋላ ስል ቅድም አያና ሲያነሳ የነበረው ነገር ነበረ። አሁን በተራዬ ስለሆነ በሰፊ ቁልጭ አድርጌ እውነቱን እገልጣለሁ ማለት ነው። ያስ ምንድን ነው ለውጥ 2018 ላይ ሲምቦሊክ ቼንጅ ነው። በነገራችን ላይ እኔ የዛኔም አላመንኩበትም። ፌስቡክ ላይ ምናምን የጻፍኩት ነገር አንድ ነገር ፌስቡክን ስነግራችሁ እውነቱን ታውቁታላችሁ ማለት ነው። ሲምቦሊክ ቼንጅ ነው የነበረው እንጂ ሸፍጥ እንደነበረ ኢፒአርዲኤፍ ራሱን ሪፎርም እያደረገ እንደነበረ ሲረዱት ከነበሩት ግለሰቦች አንዱ እኔ ነኝ ማለት ነው። የዛኒኑ ለታ ዛሬ ያለው የኦነግ ነፃነት ጦር መኖር እንደነበረበት እንዳለበት ከሚያምኑበት ግለሰቦች እኔ አንዱ ነበርኩኝ። ዞሮ ዞሮ ዋናው ነጥብ ምንድን ነው? አያና ያነሳውን በተመለከተ የኦነግ ብቻ ትግል ውጤት ነው ያለ ነገር የለም። ሲምቦሊክ ቼንጁም እንኳ ቢሆን ለውጡ ቢሆን የኦሮሞ ሁሉ ተሳትፎ አለበት፣ ፖለቲካ ውስጥ ያሉት ማለት ነው። እና አጠቃላይ ህዝባዊ ነበረ ንቅናቄው። ኦፍኮርስ ይገዘዋለሁ። ኦፒዲኦ ራሷ የውስጥ አሻራን የነበሩበት ግለሰቦች እነ ለማ ጠቅሷል። ለምሳሌ አብይ ራሱ እንደ ቅሚቲ የራሱ አሻራ ነበረበት ምናምን ነገር ግን ምንድን ነው የሆነው? ከዛ በኋላ ሁለገብ ነው ማለት ነው፣ የተወጣጣ ነው። ከብሔር ብሔረሰቦችም ደግሞ መጨረሻ የተቀላቀሉበት አይነት ለውጥ ነበር ሲምቦሊክ ቼንጁ የነበረው 2018 ላይ። ከዛ ተቀለበሰ። እንዴት ነው መቀልበሱን የምናውቀው? አስተውሉ። ኦፒዲኦ ወደ ኦዲፒ ተቀየረች። ከዛ ከኦዲፒ ደግሞ ብልጽግና የሆነችለታ አውቶማቲካሊ መቀልበሷን አወጀች ማለት ነው። ወይ ደግሞ ለውጡ መቀልበሱን በሆነ ኃይል ነው አሁን ራሱ ብዬ ማለት የሚችለው በሆነ ኃይል፣ ያ ኃይል ደግሞ ብልጽግና በሚዘውር ኃይል ተቀለበሰ። ብልጽግና ማን ነው የሚዘውረው? አንድ ማለት የሚችለው አንድ ሰው አለ፣ አብይ አህመድ ብዬ ማለት ይችላለሁ። በታጠቁትም አካላት በቁጥር ሊነገሩ የሚችሉ ግለሰቦች አሉ። ከዛ ያለፈ ሌላው እንደ ተቋም ብልጽግና መዋቅር ውስጥ ያለው ግሪሳ ነው። አመናችሁም አላመናችሁም መንጊያ ነው፣ ከቀበሌ ሚሊሻ ጭምር ማለት ነው። ይሄን ሁሉ የብልጽግና መዋቅር ህዝብን የሚያንገላታ የሚሸብር አይነትን ተጽዕኖ የሚያደርሱትን ሁሉ የኦነግ ነፃነት ጦር ይታገለዋል። ከህዝብ ከላላ መሆን ስላለበት ማለት ነው፣ መከላከል ስለነበረበት ማለት ነው። ሶ አሁን እንግዲህ ለውጡ ሁለገብ ነው ብለን ካስቀመጥ ነው በኋላ ያና ላነሳው ዛሬ ለማ የት ነው ያለ? የፖለቲካ ሚናው ምንድን ነው? ዛሬ ጀዋር መሐመድ የት ነው ያለ? የፖለቲካ ሚና የዛሬው ላይ ምንድን ነው? መቀልበሱን
ከጫወታ ውጪ መሆናቸው። ኦኬ ፕሮፌሰር መረራ ጉዲና ምን እየሰራ ነው? እነዚህ ሁሉን አቃፊ ነው ወይ ይሄ መንግስት? ወይ ደግሞ አፋን ኦሮሞ ተናጋሪው መስፍንም እያዳመጥከኝ፣ ይህን ሁሉ አንኳር ኮር የሆኑ ፖለቲካ ኦኬ የኦሮሞ ፖለቲካ አንበሶችን ከጫወታ ውጭ ያደረገ ለውጥ እኔ ምን አይነት ተስፋ እንደሚጥሉበት በጣም ነው የሚገርመኝ። ሌላስ በውስጥ የቅርብ ጊዜ ራሱ ታዬ ደንደአ ዛሬ ነው የት ነው ያለ? ዛሬ እነ ሚልኬሳ ሚደጋ የት ነው ያለ? ዛሬስ ምንድን ነው እየሰራ ያለ? በቀለ ገርባ የት ነው ያለ? ዛሬስ ምንድን ነው እየሰራ ያለ? ከብልጽግና ጋር ናቸው? በሰላማዊ መልክ ራሱ በነገራችን ላይ በሰላማዊ መልክ የኦሮሞ ፖለቲካን የሚሰሩ ትልልቅ ፖለቲካ ፓርቲዎችን ያላቀፈ ያላከበረ ወይ ደግሞ በሌላ አባባል ያዋረደው የብልጽግና ፓርቲ ያን ሁሉ ተረድቶ መሳሪያን አንግቦ ለኦሮሞ ሕዝብ ትግል ለኦሮሞ ነጻነት የኦሮሞ ነጻነት ትግልን እያፋፋመ ያለውን የኦሮሞ ነጻነት ጦር ጋር እስማማለሁ ወይ ደግሞ ልዝማማ ይችላል ወይ ደግሞ ልክ ሊያዝገባ ይችላል ብሎ አምኖ ብልጽግናን የሚረዳ ኦሮሞ እኔ በጣም አስቂኝ ነው። የት ነው ያላችሁት? ደረጃችሁን ነው እየጠየኩ ያለሁት። የፖለቲካ አረዳዳችሁን ነው እየጠየኩ ያለሁት። ብሔር ብሔረሰቦችም ይሄን እውነታ መረዳት ስላለባቸው ነው። በነገራችን ላይ በአማርኛ እየተነጋገርን ያለ ነው። ለኢትዮጵያም ተቆራቋሪ መሆናችንንም ብሔር ብሔረሰቦች እንዲረዱም ጭምር ነው። ኦኬ ስለዚህ ልጨርስና እሰጣለሁ። ለአንድ አድርጌ ትጠይቀኛል መስፍን። ቆይ ልጨርስና ትጠይቀኛለህ። የጠየቅከውን ሊመልስልኝና ተከታታዩን ትጠይቀኛለህ። የጠየቅከው ይመለስ መጀመሪያ። እንደዛ ነው አካሄዱ። ስለዚህ አፋን ኦሮሞ ተናጋሪ ትግርኛ ተናጋሪ ምናምን አይደለም። የኦሮሞ ትግል ሁሌም አምባገነናዊ ስርዓትን ከህዝባችን ጫንቃ አሽቀንጥሮ ለማንሳት ነው። ለህዝባችን ነፃነት ማምጣትና ህዝባችን የራሱን እድል በራሱ የመወሰን መፍቱን እንዲጎናጨፍና ህዝባዊ መንግስትን ለአንዴና ለመጨረሻ ጊዜ ህገ መንግስታዊ በሆነ መልኩ እንዲያዋቅር እድል እንዲያገኝ ነው። የኦነግ ነፃነት ጦር የመጨረሻ ቻፕተር ላይ ነው፣ ምዕራፍ ላይ ደርሷል። አሁን ይቺ የመጨረሻ ምዕራፍ ለአንዴና ለመጨረሻ ጊዜ የኦሮሞ ህዝብ የራሱን እድል በራሱ የመወሰኑን መፍት የሚያረጋግጥበት ክፍለ ጊዜ ይሆናል ማለት ነው። ይሄ ደግሞ በቆያ መስፍን ጠብቅ። ይሄ ደግሞ በፖለቲካ እሳቤ ብቻ ሳይሆን የፖለቲካ እሳቤን ደግሞ የምትጠብቅበት ኃይል ያስፈልጋል ማለት ነው። ያ ኃይል ደግሞ የኦሮሞ ነፃነት ጦር የያዘው ኃይል ነው ማለት ነው። ስለዚህ አሁን ያለን የኦሮሞ ነፃነት ጦር ከብዛትም ከብቃትም በቂ ነው ወይ? ማንም አላለም በቂ አይደለም። 60 ሚሊዮን በላይ የኦሮሞ ህዝቦችን ነው ያለን። የኦሮሞ ህዝብን ይዘን ይሄ በቂ ነው ማለት አንችልም። በዛ ደረጃ አቅማችን በህዝባችንን ብዛት ከፍ ማድረግ አለብን። የኦሮሞ ነፃነት ጦር ትግል አቅጣጫ የኦሮሞ ህዝብ ትክክለኛው አቅጣጫ ነው። ኦሮሞ ብልጽግና ላልከው እንደውም ለምሳሌ ይሄ እንደውም ለምን ጥላሸት መቅባት እንዳስፈለገው አላቅም። ጅረኛ ከሀይሉ ጋር የምነጋገሩ ምናምን ነገር የወንድማማቾች አይነት ችግር የኦሮሚያ ችግር ብቻ አይነት ነገርን የሚያስመስል ነገር ውስጥ ለምን እንደሚገቡ ራሱ እኔ አይገባኝም። ምክንያቱም የኦነግ ነፃነት ጦር ትግል ከአገር ከብልጽግና መንግስት በአገር ደረጃ በኢትዮጵያ ደረጃ ነው እንጂ በኦሮሚያ ደረጃ አይደለም ትግላችን። ለምንድን ነው ብለን ያልነው የምንለው የኦሮሞ ፖለቲካ ጥያቄዎች የሚመለሱት ኮንስቲቱሽናል አሜንድመንት መኖር አለበት፣ በዛ አካሄድ ነው የሚመለሱት ብሎ የነበረው አያና ነበረው አይደል? ኮንስቲቱሽናል አሜንድመንት ናሽናል ሌቨል በሀገር ደረጃ ማድረግ በሚያስፈልገው ነገር በክልል ደረጃ የወንድማማቾች ጸብ፣ አንድ ፖለቲካን ካለመረዳት ሊመጣ ይችላል። ሁለተኛ ደግሞ አንዳንዴ የኦሮሞ ነፃነትን ጦር ራሱ ትግል ወደ ማሳነሱ ሴራ ሊኖር ይችላል፣ ሸፍጥ ሊኖር ይችላል እዚህ ውስጥ። ሆኖም ግን እዚህ ግባ የሚባል አይደለም።
ዋናው ነገር መስፍን አንተ ለጠየቅኩ ቀላሉና ግልጹ መልስ ምን አለ መሰለ፣ የኦሮሞ ትግል ከስርዓት ነው፣ ከኢፍትሃዊ ኢህዝባዊ አምባገነናዊ ከገዳዩ ፖለቲካ ፓርቲ ብልጽግና ጋር ነው። ኦኬ፣ ተያይዞ ያለ ትግል ዛሬ ላይ። ስለዚህ ዱሮም ኦሮሞ ሲታገል ነበረ። ይሄ የኦሮሞ ነፃነት ጦር ትግል የኦሮሞ ህዝብ ትግል ነው። አንድ ሳንቲም ሁለት ግልባጭ ነው። እኛም እንዲደርሰን ደቂቃ ይጠበቃ። አንድ ሰው ብቻ አሁን የሚያወራው እኮ እንዴ። የእሱን ጥያቄ መልሼ ወደ ተራዬ እኮ በተራዬ የማወራውን አላወራም። አብዲሳ ደቂቃ ቀርቷል፣ ብዙ አወራ እንጂ እኛ። ስለዚህ የኦሮሞ ነፃነት ጦር ትግል የኦሮሞ ህዝብ ፖለቲካ ጥያቄን የሚያስመልስ ትግል እንደመሆኑ የአንድ ሳንቲም ሁለት ግልባጭ ነው፣ ተወደደም ተጠላም። በሌላ አባባል ምን እያልኩኝ ነው? ስርዓትን ነው እንጂ አፋን ኦሮሞ ተናጋሪ አፋን ኦሮሞ ተናጋሪዎች ብልጽግና ውስጥ ያሉት እኮ ቅጥረኞች ናቸው እንጂ እንደ ፖለቲካ ፓርቲ ራሱ ተመርጦ በክልል ደረጃም ቅድም አልነበር ግማንተ በፌደራል ደረጃም የመረጠ ኦሮሞ አልመረጠውም ብልጽግና። ብልጽግና የተመረጠ መንግስት አይደለም በሀገር ደረጃ። ይሄ ሌላ እውነታ ነው። ስለዚህ ለውጡ ተቀልብሷል ብዬ ሀሳቤን ልጨርስ። አንድ ደቂቃ አለኛል ጂጂ፣ በአንድ ደቂቃ ሀሳቤን ልጨርስ። በአንድ ደቂቃ ሀሳቤን ልጨርስና ጂጂ ከፈቀደችልኝ ትጠይቀኛለህ። ትግሉ ተቀልብሷል ብለን በምንልበት ጊዜ በምክንያት ነው፣ በዘረዘርኩላችሁ ምክንያት ነው። ስለዚህ መፍትሄው ምንድን ነው? መፍትሄው ነው ሁሌ ነገር አስፈላጊ የሆነ ወሳኙ ነገር መፍትሄው። በነገራችን ላይ ብልጽግና ደጋፊ የሚኮኑት አሁን መስፍን ትክክለኛ ብልጽግና ደጋፊ ነው ብዬ ደፍሬ መናገር እችላለሁ። ምክንያቱም የተሸነፉ የመሰላቸው ጊዜ ሀሳቢን ራሱ አያስጨርሱም፣ ይረብሹታ በየቦታው ነው። ይሄ አሁን የግል አታርጉት እናንተ። ኦኬ፣ ጠይቀኝ። ምንድን ነው ጥያቄ? ተመለሰል ይጠይቅ እስቲ አንድ ከብልጽግና ውጭ የኦሮሞ ፖለቲካ ኃይል ሁሉ ይሄን የኦነግ ነፃነትን ጦር አላማና ትግልን ፖለቲካ ይገዙታል። ከብልጽግና ኃይል ውጭ ያ የብልጽግናን ጠይቅ። ያ ብልጽግና ነው። ብልጽግና መልስ አላቸው ለዛ። ኦኬ፣ እሱን እናንተ እዛ ተጠያይቁ። በቃ መስፍን፣ መስፍን ስቶፕ። ለምን ተናደድክ መስፍን? ኤኬ እስቲ በቃችሁ፣ እስቲ ቆይ እኛ እንሂድበት። መስፍኔ አንድ ደቂቃ ልጠቀም። ጂጂ እንዴ ምን ሆና ጨረስኩ? ልጨርስ ላቁም? እሺ ላቁም። ጨርሳል። ኤኬ በቃ እንትን አግባ። አምቦ ቴንክ ዩ ጂጂ። ኧረ ልደግሞ ነው እንዴ አንተ? ተረጋጋ። አላወራም። አምቦ እኮ ሂዶ ቢመጣ ይሻለው ነበር። እንደውም አላወራም። አንተ እንደወጣ ምንም አላወራም። ቴንክ ዩ በጣም ብዙ ነገር ተብሏል። እኔ ደጋግሜ መናገሩን አይደለም። አንዳንዶቹ ፖለቲካን ለማሳመር እና ቃላትን በማሳመር የኦሮሞ ሕዝብ ጥያቄ የተመለሰ የኦሮሞ ሕዝብ ጥያቄ በትክክለኛ መንገድ ላይ እንዳለ አድርገው ጨዋታውን አጣጥመው ያወሩ አሉ። እውነታው ግን እንደዛ አይደለም። እውነታው እንደዛ አይደለም። ለምን የኦሮሞ ሕዝብ እያለቀ ነው ያለው፣ እየሞተ ነው ያለው፣ በየአካባቢው እየተገደለ ነው ያለው። ይሄ እውነታን
ይዞ አይ አንድ ፓርቲ ነው እንዲ ኦሮሞን ህዝብ ነፃ የሚያወጣው እንዲ ነው የሚባለው ጀስት ፕሮፓጋንዳ ነው አንድ ማለት ነው። በሌላ በኩል አንድ አያና የምጋራው ሀሳብ አለ። አያናን የምጋራው ሀሳብ ጃዊሳ ያልከው የፋኖ እነሱን እጋራለሁ፣ ግን ትክክለኛ ነገር ኦሮሞ ጠንቅመው ናቸው ከታወቀ፣ በአንድ በኩል ደግሞ ትክክለኛ ልክ ኦሮሞ ስልጣን ላይ እንዳለ አርገብ የሚጫወት ጨዋታ ነው። እዛ ጋር ትንሽ ህዝብ ነቃ ብሎ ማየት መቻል አለበት። ለምን ያልሆነውን ሆኗል ብሎ በማስመሰል ማለት ነው። ሌላ ኤኬ ያነሳቸው ነገር ላይ የኦሮሞ ነፃ አውጪ ግንባር ባልከው ላይ የኦሮሞ ነፃ አውጪ ግንባር ስርዓቱና ሚኒፌስቶውን በመከተል የኦሮሞን ህዝብ ነፃ የሚያወጣውን ማየት ነው። ለስርዓቱ የሚገዛ ለስርዓቱ ተገዝቶ የሚሄደውን በዛ ላይ ነው የምንቀበለው እንጂ አንዱን ይሄ ነው ስርዓቱን ይዞ ሄደው ይህንን ነው ማምኖ ላልከው አንተ ልታምን ትችላለህ። ስም ጠርተሃል፣ እኔ ስም አልጠራም። ግን ለስርዓቱ ለሚገዛው በስርዓቱ ተገዝተን መሄድን እንችላለን ማለት ነው። ያንን በእንደዛ ብንረዳው ጥሩ ነው። ሌላ የቤታችን ጥያቄና የቤታችን ውስጥ ያለውን ውጅንብር ማን እንዲያደረገ ማን እንዲያደረገ የልጆች ፖለቲካ ይመስለኛል። እኔ እዚህ ላይ አንዳንድ ሰው ማን እንዲያደረገ ማን እንዲገደለ ምናምን የሚባለው ማለት ነው። ያ ለሁሉም ጥፋተኛ መንግስት ነው። መንግስት አለ ተብሎ በጠራራ ፀሐይ የኦሮሞ ህዝብ እየታረደ የኦሮሞ ህዝብ እየተገፋ የኦሮሞ ምሁራኖች እየተገደሉ ፖለቲከኞች ፖለቲካቸውን እንኳን እንዳይሸጡ ያደረጉበት የኦሮሞ ምሁራኖች ተንታኞች እንዳይናገሩ የታፈኑበትን ዛሬ ልክ ኦሮሞ ጥሩ ነገር ላይ ነው ያለው እነ ሽመልስ ከስልጣን ላይ ከወረዱ ማን ነው ለኦሮሞ የሚበጀው? በቲፒኤልኤፍ ጊዜ ይህን ያህል ኦሮሞ አልቋል፣ አሁን እንዴት ነው በቲፒኤልኤፍ ጊዜ እንዲሆን? በቲፒኤልኤፍ ጊዜ እኮ ኦሮሞን ሲገል የነበሩት እዛው ላይ ኦሮሞ ተወላጆችም ያሉበት ናቸው። አዘንጉት። ነማ መገርሳ እኮ እዛ ደህንነት ውስጥ የሚሰሩ ናቸው። ናብይ እኮ እዛ ውስጥ የሚሰሩ ናቸው። እነሱ ለኦሮሞ ህዝብ የዛኔውን ቁሞ እኮ ኖ ማለት ይችሉ ነበር። ሶ አንዳንዴ ልክ ኦሮሞ አሁኑኑ ስልጣን ላይ ወጥቶ አሁኑኑ ሁሉንም ነገር አግኝቶ ከእጁ አይውጣ የሚባል ነገር አይነት የሚመስል ጨዋታ መጫወቱ ጥሩ አይመስለኝም። እኔ ጥሩ አይመስለኝም። ለምን ማወቅ ነው መጀመሪያ፣ ምን ላይ ነን፣ ከምንድን ነው እንዲሆን ነው፣ የተሰበርንበት መሰረቱ ምንድን ነው። አሁን መታየት ያለበት አሁን የፖለቲካዎችን ፓርቲ መጋፋት አለ። ኦላም የራሱ ችግር አለ። ኦላ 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 የምትሉት እዛው የሆኑ ግሩፖችን ብቻ ይዘው የሚያነቅሷል እንደ ኤኬ አይነቱ። እኔ በእንደዛ ውስጥ አይደለሁም። እኔ የኦሮሞ ነፃ አውጪን ግንባር ሳይ በዛ ውስጥ አይደለም፣ በአንድ ጫማ ውስጥ ገብቼ አይደለም። ኦሮሞን አቅፎ የሚሄደው የኦሮሞ ነፃ አውጪ ግንባርን ነው እኔ የምለው። ያ ደግሞ ለስርዓቱ የሚገዛውን ነው። ስርዓቱን ማኒፌስቶ ትክክለኛውን ነገር የሚገዛውን ነው እንጂ የሆኑ ግሩፖች ብቻ በአንድ ጫማ ውስጥ ገብቶ እኛ ነን የኦሮሞን እንትን ይዘን የምንወጣው የሚሉትን እነሱ የድብቆች ጨዋታ ነው። የድብቆች ጨዋታ ለማጭስ ታነቂ እንደሚባል አይነት ነው። እኔ ይመስለኝ እሱን እዛው እለዋለሁ ለኬ ማለት ነው። ሌላ በማኒፌስቶ የሚያምን ከሆነ አብሬው ነኝ የሆነ ላይ ማለት ነው። ከዛ ውጭ ግን በአንድ ግሩፕ የሚያምን ከሆነ ያ ግሩፕስ የሰራው ምንድን ነው? አንድ ሁለት ሶስት አራት ብለን በራሳችን ቋንቋ የምናወጣው ነገሮች ብዙ ነገሮች ሊኖሩ ይችላሉ። እና ያም እንዳለ ታሳቢ ውስጥ ተደርጎ ቢታይ ጥሩ ነው እንጂ ልክ አንዱ ጥሩ ነገር እንደሰራ ብቻ መስፈኑም ትክክል አይመስለኝም። እዚህ ላይ የፖለቲካን እንትን ለመሸጥ መምጣት ማለት ነው። ያን እላለሁ። ሌላ ከኦሮሞ አንግል ውጭ ለብሔር ብሔረሰቦች ለምትሉት ብሔር ብሔረሰብን ትክክለኛ ነገር ለብሔር ብሔረሰብ ብሎ የኦሮሞ ነፃ አውጪ ግንባር ኦነግ ከሰባት ፓርቲዎች ጋር አንድነትን ፈጥሮ ሲታገል የነበረ ነው ለዘመናት። ዛሬ አይደለም ብሔር ብሔረሰቦችን አቅፎ የሚሄደው። ያ የኦነግ ስትራቴጂ አቅፎ ይሄዳል። ትክክለኛ ነገርን ይዞ ነው ሄደው። ለኦሮሞ ህዝብ አይደለም ለብሔር ብሔረሰቦች ጥያቄ መመለስ የሚችል ነው የኦነግ ማኒፌስቶ። አንብቡት ይዩት እንጂ ልክ ለኦሮሞ ህዝብ ብቻ ኦሮሞን ነፃ አወጣለሁ የሚል አይደል። የኦሮሞ ጥያቄ ከተመለሰ የብሔር ብሔረሰቦች ጥያቄ የሚመለስበት ነው። ይህንንም
ማየቱ ጥሩ ይመስለኛል። ማየቱ ጥሩ ይመስለኛል። ሌላ የምለው የኦሮሞ ህዝብ ኦሮመኛ የምሰሙም አማርኛ የምሰሙም ትክክለኛ የኦሮሞ ህዝቦች በመደራጀት መሬት ላይ በመውረድ ከራሳችሁ ጋር ራሳችሁን ጠይቃችሁ እውነት የኦሮሞ ህዝብ ምን ላይ ነው ያለው? እውነት የኦሮሞ ህዝብ ተጠቃሚ ነው ወይ በአሁን ሰዓት? እውነት የኦሮሞ ህዝብ እያለቀ ነው ወይ የሚለውን ነገር በደንብ አብሰልስላችሁ ማየት አለበት። ኦሮሞ ባለ ጊዜ ነው ይባላል፣ ግን የኦሮሞ ህዝብ ነው እያለቀ ያለው። በኢትዮጵያ ውስጥ እንደ ግፍ እያለቀ ያለው በአሁን ሰዓት የኦሮሞ ህዝብ ነው። ምንም ይህ ፕሮፓጋንዳ አይደለም። ግን የኦሮሞ ህዝብ ባለ ጊዜ ነው ሲባል ፕሮፓጋንዳ ሰርተው ነገ የኦሮሞን ህዝብ ለመምታት ነው በእንደዚህ አይነት ፕሮፓጋንዳ የመጡት ማለት ነው። ይሄም ትክክል አለመሆኑ በተጨባጭ የኦሮሞ ህዝብ ተደራጅተህ ጥያቄህን ፍትህ አድርገህ መሄድ አለን። አንዴ ነው መጨረሻ ላይ መናገር ፈልገው የኦሮሞ ህዝብ የትኛው ማንገል ያላችሁ ለመሪህ አትስገድ። መሪህ ከአንተ በታች ነው፣ ለአንተ አገልጋይ ነው። መሪህ ለአንተ አገልጋይ ነው እንጂ አንተ መሪህ ነው ብለህ የመረጥከው ሰውዬ አንተ ላይ የፈለገውን ነገር እንዲጭንብህ አትዘዘው። ያንን ደግሞ ማታዘዝ አንተ ስትደራጅ ነው። ተደራጅተህ መሪህን ማዘዝ ስትችል ለአንተ ይታዘዛል። ለአንተ ሲታዘዝ ደግሞ ጥያቄዎች ይመለሱላል በስርዓቱ ማለት ነው። ይህንን በስነ ስርዓት በመደራጀት ነው የሚመለሰው እንጂ አንድ የኦሮሞ ምሁራን አንድ የኦሮሞ ፖለቲከኛ ወጥቶ እኔ ነኝ ለአንተ ጥያቄ የምመልስልህ ሲል ዝም ብለህ እንደ መንጋ ወይም እንደ ግፍ አትጓዝ። እሱን ለአንተ እንደሚታዘዝ አድርገህ መስራት መቻል አለ። ያንን ስትሰራ ነው ጥያቄ የሚመለስልህ። ይህንን ልል ቻልኩበት፣ ያው ሰዓት የለም እንጂ ከአመጣት ጀምሮ በኦነግ ትግል ውስጥ 1973 ዓመተ ምህረት ወዲህ እንኳን ቢቆጠር 1991 ቢቆጠር ሁሌም ለአዛዡ ነው የኦሮሞ ህዝብ ሄደው እንጂ ኖ አዛዥ ከህዝብ በታች ነው ብሎ አይደለም። ዘ ሴም ቲንግ አሁን የኦሮሞ ስም ይዞ አንዳንዶቹ ፒፒ የኢትዮጵያ ውስጥ ያለው የኦሮሞ መንግስት ነው የሚለኛል። የኦሮሞ ስም ነው ያለው እኮ ግለሰብ። በደርግ ጊዜ እኮ 7 ጀነራሎች እኮ ኦሮሞዎች ናቸው እንዴ? ሰዎችን ምን ቆጥር ከሆነ ይህ አይደለም ለኦሮሞ ምን ሰራ ነው? ይህንን ደግሞ የሚደረገው በትክክለኛ መንገድ ታዛዥ ሲሆኑልህ ነው። ለአንተ ስታዘዙ አንተ የሰጠውን የቤት ስራ ይሰሩልሃል። ዛሬ እንዲህ ስትታረቅ ወይ ለፍ እንደዚህ ነው እንዲህ ብለህ ትክክለኛ ለአንተ የሚታዘዝ ቢሆን አንድ ሽሽካ ነበር። ይህንን አይነት መመስረት ነው መቻል ያለ እንጂ ሰዎችን ከበላይ አንግሰ የምትሄደው ጥሩ አይደለም። ይህም ደግሞ አንድ ጂጂ በኦሮምኛ ልናገር እዚህ ትፈቅጂልኛለሽ? ያ እንዴ ኦኬ ኦኬ ያ ወርን አስኬሰ ጀርተን ኡመተ ኦሮሞ አፋን ኦኬ ኦኬ አፋን ኦሮሞ ፋቲን ዱበቹ ከኔም በርባዱ ወሩማ ሞራ ቀብሶ ቢሊሱማ ኦሮሞ ኬሰቱ ወረጅረን አራ ወረ ሜሻ ሳታ ኡጋፎሪ ቀብሳን ነጅ ገሩ ደንታ ኦፊስ ጀደኒ ኦፊሳኒፍ ጀቸ ኡመተ ኬኛ ወረ ውያሳፋ ወሪ ፈኒሰኒስ ውያሳፋ ሲሞ አበተኒ ዲንጎቶ ኮሰድ አበተኒ ካናዳ ሲርኒ አበሉድ አይደን ወረደ ማንረት ኦፍረት ነሞታ ከሲ አንጎብን ፊዲና እሲኒፍ አጀጀማ ከተው ወጀዳ ቶኮ ገራ ይህ ከራዳ ቦታ ጃርሜዮ ተወረሞ ሲወታን ዱባቹ ቀብዱ ባተኒ ጃርሜያ ሲንገዲ መሌሲን ኦላ ከተው እነጀጂና እነየሚና ከነረከኒ ከነ ፉርማተ ከናፊሞ ወጀቹዳ ኢጃረሙዳ ኢጃረማ እንጀደ በከጅተኒ ገለቶማ አመሰግናለሁ ጂጂዬ። ከዚህ በላይ እንኳን አልሄድም። ያው ቴንክ ዩ ኦኬ። ሁላችንም እንግዲህ እየጨረስን ነው፣ ሁሉም ሀሳቡን አቅርቧል። ሁላችሁም በምን ተስማማችኋል? እኔ ጂጂ እኔም ተዛር መስፍን አንተ አይደለም እኔ ነኝ የመጨረሻ ሀሳብ አውርታል። ኖ ስኮርፒዮ ነው ስኮርፒዮ ነው እንዴ ስኮርፒዮ ነው እኔ ነኝ መስፍን ምን አምስት ደቂቃ አወራ ይኸውልሽ ጂጂ እኔ ነኝ አባቱ አረ እኔ ሁላችሁም እንዳወራችሁ እንግዲህ ስኮርፒዮ ማለት ነው እንዲያውም ከዛ በኋላ እንዳውም መስፍን ከዛ በኋላ
መጀመሪያ ላወራና ታወራላችሁ፣ የመጨረሻ አላወራው ምን ነገር ሁለት ሁለት ደቂቃ ልስጣችሁና ከዛ በምን ተስማማችሁ? ስለ ችግር አለ የሚያወራ ነው። ከዛ በኋላ በስፒን መቶ ቻናሉን ቀይሮታል። እኔ አንድ ነገር ማለት እፈልጋለሁ እዛ ላይ እኔ መጀመሪያ መሄድ እችላለሁ። አላወራውም እስካሁን ድረስ። ትቀጥልበታለህ ሮብ ከነት ወስዳለ። ችግር ነው ችግር ነው። በነገራችን ላይ ያ በነገራችን ላይ እኔ ለምን እንደምረሳ አላውቅም እንጂ ጠቅላይ ሚኒስትሩ በነገራችን ላይ ጠቅላይ ሚኒስትሩ ኦሮ አማራ ናቸው። ጠቅላይ ሚኒስትሩ ኦሮ አማራ ናቸው። ሀፍ ኦሮሞ ሀፍ አማራ ናቸው። ሚስታቸው አማራ ናቸው። ልጆቻቸው ኦሮ አማራ ናቸው። አማርኛ ያወራሉ፣ ትግርኛ ያወራሉ፣ አፋን ኦሮሞ ያወራሉ። ኦሮሞንም ይመታሉ፣ ተጋሩንም ይመታሉ፣ አማራንም ይመታሉ። ችግር ናቸው። ቆይ አንዴ አንተ ተራጋጭ ነበር ክላይ ስረገጥ አንዴ በእናትሽ ጂጂ ይህን ሚሊሻ ዝማስ ሚል በእናትሽ ቆይ አንዴ ጠቅላይ ሚኒስትሩ እንደዛ ናቸው። የኢትዮጵያ ጠቅላይ ሚኒስትር ናቸው። ሁለተኛ ይህ እዚህ እየመጡ የአባገዳ ልጅ የሚሉት የአባገዳ ልጅ ተብዬው አባገዳዎቹ መጨፍጨፉንም መርሳት የለባቸው። ኦላ በሌለበት በኦሮሞ ታሪክ አባገዳ ተገሎ የማይታወቀው የተገደለው በአብይ ዘመን ንጹህ አታርጉት መጣችሁ። ክራይም ኦፍ መርደር የተፈጸመው በዚህ መንግስት ነው። እኛ አይተን አናውቅም። ንጹሐን ከቤታቸው የተወሰዱ አደባባይ ላይ ሰው ተጠርቶ ሲገደል አይተን አናውቅም። በዚህ መንግስት ነው። ሰው መታችሁ የመንግስት ደጋፊዎች ወይ ደግሞ በኦሮሞ ስም የሚወጡት እዛ ቁጭ ያሉትን ሰዎች ንጹህ ለማድረግ የምጥሩት ነገር እሱን ተውት። እኛ ያወራን ያለ ነው ኦሮሚያ ውስጥ ያለው ችግር እንዴት ይፈታ ነው እንጂ እነሱን የስም ገጽታ ግንባታ ላይ አይደለም። የፒፒ ጥፋት ይቆጠር ከተባለማ ሌላ ነገር ነው። ኦሮሞ ይገላል፣ ይበላል፣ እንትን ያደርጋል ተብሎ ፕሮፓጋንዳ ሲዘራ እኮ በአበሻ ሚዲያ ከአራት ኪሎ እኮ አራት ሜትር አይርቁም ነበር። እነዛ ጋዜጠኞች ተባብሮ ነበር የመንግስት ፕሮፓጋንዳ ሲነፋ የነበሩ። ጥሩ ግንኙነቱ እንኳን ኦሮሞና ቀሪ ብሔር ብሔረሰቦች ጋር እንዳይኖር በኦላ ስም በኦላን ትተባበራቸው ሲባል የተሰቃዩት የኦሮሞ ልጆች ቤት ቁጥረው እና መታችሁ ብዙም ማታወ በነገራችን ላይ መንግስትን ፕሮቴክት ለማድረግ መጠርጠር አንደኛ ግፍ ነው፣ ሁለተኛ በጣም ነው የሚደብረው። ኦኬ፣ ሌላኛው ከቤታቸው የተፈናቀሉት እኔ ከተወለድኩኝ አርሊ ተርዲ እኔ በህይወቴ ያድግን ነው የማውቀው። እስከ ዛሬ እኔ በህይወቴም ካነበብኩትም እንደ ዘንድሮ አምስት ዓመት ውስጥ እንዳየ ነው ማለት ነው። ኦሮሞ ከቄ ከንብረቱ ተፈናቅሎ ማያቅም፣ ተገሎ ማያቅም፣ ተሰዶ ማያቅም። የፈለጋችሁትን ዳታ አምጡ፣ የፈለጋችሁትን ከ2021 2020 እና 2023 መሀል ብቻ ከአራቱ ወለጋና ከሸዋ ብቻ ወደ 5200 ሰው ነው የተገደለው። ንጹሃን ኦንሊ ሲቪሊያንስ በኦሮሞ ሰፖርት ግሩፕ ዳታ ብቻ ማለት ነው። ይህ ሰውዬ እሱ የተወለደበት አካባቢው እንኳን ሰው እየተጨፈጨፈ ጋላ ተብሎ እየታረደው እንኳን ይፈነጫል። እዚህ መጡ እንኳን ደስ አለ። ሌላኛው እኔ ስለ መንግስት ልተውና በኦላ ጋር የተገናኘው ይሄ ሌላ ሌሎቹ እንዳውም ምንቱ አሉ ሁለሽ ሌላኛው ሚዲያው እንኳን የሚዲያ ኦሮሞ ለምን ይታገላል ሲባል ሀቅ ስላለው ነው። በነገራችን ላይ እኛ የኦላ ድርጊት የኦላ ፖለቲካ እንትኑ እነዚህ የሚመሩት እዛ ያሉት ልጆች ሳይሆን ከውጭ ሆኖ ትግሉን የሚመሩት ሚዲያ ላይ እየወጡ የሚያወሩት ሰዎች አፋቸውን ያስተካክሉ፣ አማርኛቸውን ያስተካክሉ፣ አፋን ኦሮሞዋቸውን ያስተካክሉ እያልናቸው ነው። እናንተ እንደምታወሩት አይደለም ትግሉ እያልናቸው ነው እንጂ እውነት የላቸውም እያለን አይደለም። እውነትማ ሪያሊቲውማ አለ እኮ ሁላችንም እናውቃለን። ይህንን አምስት ዓመት ውስጥ የኢትዮጵያ ባጀቱ እንኳን አንድ ትሪሊየን ገብቶ ማለት ነው በኦሮሚያ ኢንቨስትመንት ቢሮ ኢንቨስት ይደረግ የነበረው ኦሮሚያ ውስጥ የቱለማ መሬት የሚቸበቸብበት ቦታ እንጂ ኢንቨስትመንት አልነበረም ኦሮሚያ ውስጥ። ይህንን አምስት ዓመት ሪሰንት ጊዜ ነው የተከፈተው። ይህ ሪያሊቲ ነው። ሚዲያ ማለት ነው ለውጥ መጥተዋል ተብሎ እስከ ዛሬ ከኦቢኤን ውጭ
በእናትሽ አመት ነው የማወራው። አመት ይኸውልሽ፣ ጂጂ ይኸውልሽ፣ ሚዲያ ማለት ነው ሚዲያ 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 ኦሮሞ ያስተዳድራል በተባለበት ዘመን ላይ ኦኤምኤንን የሚያክል የኦሮሞ ድምፅ የነበረው ሚዲያ አን ማይ ፍሬንድ አንዴ ሽጉጥ መልስ ሽጉጥ መልስ ሽጉጥ መልስ ሽጉጥ ሽጉጥ መልስ። ይኸውልሽ ይኸውልሽ ጂጂ የኦሮሞ መንግስት ነው በተባለበት ለመንግስት ራሱ እኮ ጥሩ እኮ ነው መስፈን እየተወራ ማለት ነው። ቆይ ቆይ አንዴ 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 ይኸውልሽ ጂጂ የኦሮሞ መንግስት ነው እየተባለ አንዴ ሲሀሳብ አስጨርሰ አንተ ልጅ እንዴ አንዴ የኦሮሞ መንግስት ነው